يامران هزب مهابرسب بتاعه عند مهابرسب جو باردايز يا دي سابان هزب بتاعه عند هزبن عند ببليك عند غوستور بار بيكونومي بدننت يو نو بنبرت بهيوت باكن دننت اتقال مبتو عند غوستور قال مالك يهنن يدرج اغزا كزي بالا متمجا تقل منقس تايقيرم سلطان ايازم يهلن يا توت منامن اسون قچ بلون لاغ سيقرب اسو قالو ميساتونا يمن سماونو ميهون اسونا بسو سر يال چفرا بمرو بهك طلاسر ማለት በህግ ቁጥጥር ስር ሆነው ያኔ ቃላቸው ሲሰጡ ምን ሰማው ነው የሚሆነው ነገር ግን አሁን ውበት በግሮሮ ንግግር ባፈሙ ስለሆነ አሁን የፈለጉት ነው ማለት ርካሽ መፍታቸው የተከበረ ነው በእያንዳንዱ ቀን አስተዛዛቢ ንግግር ነው እነሱን አጠናከው ይቀጥሉ we don't care መቀጠል ይችላል ነገር ግን በሚገባ ከዚህ ሁሉ ግፍ እና ጭካኔ የኢትዮጵያ ህዝብ ከዚህ በኋላ ንጻም ያወጣው በመለመን በሰላማዊ ትግል ምናምን አለ ሰላማዊ ትግልማ በሩ ተከችሞ ከተዘጋበት አመታት ተቆጠሩ በቃ 3 4 አመታት አልፈዋል እነኚህም ሰዎች ወደ ስልጣን ከመጡ በመሰሪያ ፈሙዝ ወደ ስልጣን ከመጡ በኋላ በተወሰነ ደረጃ ሰላማዊ ትግል ለማካሄድና ነገሮችን የበለጠ ለማስተካከል ለመቀየር ተሞክሯል እሱ ኦሬዲ ተከርችሟል በከፍተኛ ደረጃ ተከርችሟል የሰላም ትግል የሚባል ነገር የለም አሁን ስለ ሰላም አድቮኬት የሚያደርገው ራሱ የግፍ ተግባር ፈጻሚው ራሱ ነው እነሱ ደግሞ ሰላምን በዚህ ደረጃ ጨፍልቀው ሲያበቁ እነሱ ሰላም የማውራት መብት የላቸውም ዝውስት ሁሉም ማህበረሰብ አለ ይታወቃል በጣም ዳይቨርሲፋይድ የሆነ ህዝብ ነው የአዲስ አበባ ህዝብ ይታወቃል እጅግ በጣም ተከባብሮ ተስማምቶ ለዘመናት የኖረ ነው ከመቶ አመት በላይ ስለዚህ ይሄንን በማውደም በማጥፋት ማህበራዊ መስተጋብሩን ማህበራዊ ህዝባዊ ተሰስሮን ባላይ ታሪካዊ ተሰስሮን በመበጣጥስና በማጥፋት ብሎም በኢኮኖሚ ተራርጎ ከአካባቢ በማንሳት አማራጭ በማሳጣት የራሳቸውን ኃይል ዘጋ ለማስፈር የሚደረግ በኢኮኖሚ በ10 አመት ውስጥ 30 ነው ኦሮሞ ባላቶችን መፍጠር ነው ከላችን የሚል ወንበዴ አገዛዝ ነው ያለው በእንዲህ መንገድ አገር መምራት አገር መስራት ስቴት ፎርሜሽን ምናምን ብሎ ነገር የለም በእንዲህ መንገድ በምንም አይነት ይሄ እኩይ ድርጊት ይሄ እኩይ ተግባር ሾችን በከፍተኛ ደረጃ በመክንያታዊ ትግል ለመክንያታዊ ትግል የሚያነሳሳና የሚያስተማራ ኦሬንት የሚያደርግ ነው ሂድና ታገልኝ እኔ ሱስ አለብኝ በጥይት ካልሆነ ይሄን የግፍ ተግባሬን አላቆም ሂድና በጥይት ናና ታገልኝ ብሎ ኦሬንት እንደማድረግ ይቆጠራል ይሄ ግፍ ዜጎችን ንብረት በተራራ ጻሃይ ዓለም እያየ የሚቀማ የሚያወድም የሚያፈርስ በዚህ ሂደት ውስጥ አለኝ የሚለውን ይሄንን በረከሰ ተግባር የተበረዘውን የጸጥታ ተቋምና ሰራተኛ የሚጠቅም በእንዲህ ሂደት ውስጥ በከፍተኛ ደረጃ ከህዝብ ጋር የተጣላ ይሄ የአዲስ አበባ ሁኔታ በመላገሪቱ ያለውን ነገር ስለሚገልጸው በአማራ ላይ የሚደረገው ጦርነት ውስጥ ነገርኩ ቀደም የሀገር መከላከያ ሰራዊት ይባል የነበረው ህጋዊ የጸጥታ ድርጅት እና አጠቃላይ ጦር ዛሬ ወደ ተራ ወራዳ አንድ ተራ ወንጀለኛ የማይፈጽመው ተራ ወንጀለኛ እንኳን የማይፈጽመው ራፕ ዜጎችን ሲቪሊየንስ ነን ኮምባት ሲቪሊየንስ የሚደፍር ራፕ የሚያደርግ ያውም በግሩፕ እንዲህ አይነት ወራዳ ተግባር ውስጥ ተከተውታል ሌጋሲውን ቶታሊ አጥቷል እኮ በቃ ተዋርዷል ተበላሽቷል ስሙን ታሪኩን አጥቷል በቃ ወራዳ ተግባር ውስጥ የጸጥታ ተቋሙን እየከተትክ በርክ ቁጥር የራስን ፓራሚሊተሪ ለብቻ እየገነባ እሱንም ለፈለግ ህገው ተግባር እንደፈለክ የምትጠቀምበት ከሆነ ይሄ ህጋ የሚባለው የጸጥታ ተቋምና ሰራተኛ ብትኖርም ባትኖርም እኔ የራስ ያለኝ ብሎ መመካት የጀመረ ርካሽ አገዛዝ በዚህ ሂደት ውስጥ እንደ ሀገር ካየው አገሪቱም እንደበለና የውጭ ወራሪ ኃይል ቢመጣ በጣም በተደራጀ መንገድ በመውረን በጽናት ቆሞ የሚዋጋ የሀገር ዳር የሚያስጠብቅ የሀገር ውስጥ የውጭና የውስጥ ጸጥታን የሚጠብቅ ወጥ በሆነ መንገድ እንዲህ አይነት የጸጥታ ተቋም አሁን አገሪቱ አላት ብሎ ለማለት በፍጹም አያስደፍርም ይህንን ሁሉ አጠቃላይ ብልሽት እያየ በየትኛውም ደረጃና ቦታ ያለ ምንም አይነት ሁኔታ ቦታና ጊዜ ሳይገድበው ተናስን ለተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች በወቅቱ ያገራችን ጉዳይ እንድንወያይ እንደወትሮ ሁሉ መቶ አለቃ ሳሙኤል ይፍሩን ጋብዘናል መቶ አለቃ ሳሙኤል ይፍሩ ከዚህ ቀደም ደጋግመን እንደገለጽነው በአዲስ አበባ ፖሊስ ውስጥ እንግዲህ አስቀድሞ በነበረው በተለያዩ ዞኖች አደረጃጀት በፖሊስ ጣቢያዎች እስከ 1996 በተለያዩ ኃላፊነቶች ሰርቷል ከ1996 በኋላ በነበረው አወቃቀር በተለያዩ ክፍለ ከተሞች የፖሊስ ጣቢያዎች ውስጥ በተለያዩ ኃላፊነት ደረጃዎች ሰርቷል 10 አመታት ባገለገለበት የፖሊስ ቋም በፈቃዱ ሙያውን ስራውን ከለቀቀ በኋላ በተለያዩ ዓለም አቀፍ ድርጅቶችም በሙያው በግል አገልግሏል ባለው ወቅታዊ ሁኔታ በተመለከተ በዚህ ካለበት ውጭ ሀገር ዛሬም እየተዋየን እንቆያለን የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ጤና ይስጥልኝ መቶ አለቃ ሳሙኤል ይፍሩ እንደምሰነበት እንኳን በድጋሚ ተገናኘን ጤና ይስጥልኝ ሀብቴ እግዚአብሔር ይመስገን አመሰግናለሁ እድሉን ስለሰጣችሁኝ ከልብ አመሰግናለሁ መቶ አለቃ ሳሙኤል እንግዲህ ካለፈው ውይይታችን በኋላ
አገዛዙ ሰላም ለማምጣት ፍላጎት እንደሌለው በተለይ ጦርነት በከፈተበት አማራ ህዝብ ላይ በቀጥታ ሰላም ሳይሆን ተጨማሪ ጦርነት ተጨማሪ ችግር ለመፍጠር እየተንቀሳቀሰ ያለበት አለ። በሌላ በኩል የአማራ ህዝብ ዛሬም በልጆቹ በፋኖች በተለያዩ ደረጃዎች እንግዲህ ከፍተኛ ተጋድሎ እያደረገ ነው። ከዘመቻው ባንተ ጀግናው ከተሰዋም በኋላ ትግሉን ወደፊት ለመግፋት የሚደረጉ እንቅስቃሴዎች እየተጠናከሩ የመጡበት ሂደት አለና እንደው ካለፈው ይታችን በኋላ ያለውን የጸጥታ ሁኔታ እንዴት ገመግመዋለህ? በአገዛዙ በኩል ጦርነትን ዛሬም አማራጭ አድርጎ የመሄድና ይሄንን ጦርነት ደግሞ ለመቀልበስ የሚደረጉ እንቅስቃሴዎችን እንዴት እየተከታተልካቸው ነው? መልካም ሀብቴ በጣም አመሰግናለሁ። ከባለፈው ይታችን በኋላ ያለው ነገር በተመሳሳይ ሁኔታ በሁሉም አቅጣጫ ተጠናክሮ እንደሄደ ማለት ይቻላል። አገዛዙ ዛሬም በመላሱ ብቻ ስለ ሰላም ያወራል። በአንጻሩ ደግሞ እንደሚታወቀው ከመጣበት ጊዜ ጀምሮ ከፍተኛ ግፍ እየፈጸመ የንጹሃን ደም እያፈሰሰ የመጣ በደም የረከሰ በደም የጨቀየ በግፍ የረከሰ በደም የጨቀየ አገዛዝ ነው። ይሄ ነው የሚገልጸው። በዛው መሰረት ጭካኔ ተግባሩን አጠናክሮ ነው የቀጠለው። በርካቶችን የአማራ ልጆችን ሰብስቦ እስር ቤት አጉሯል። በከፍተኛ ደረጃ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸመ ነው ያለው። በአንጻሩ ደግሞ ስለ ሰላም ያወራል። ይሄ በፍጹም አሁን ሊሆን የሚችል ነገር አይደለም። በአገዛዙ በኩል ማለት ነው። ለሰላም ዝግጁ የሆነ ሰው በግፍ ያሰረውን ኃይል በሙሉ መፍታትን ይጠይቃል። እኩልነትን ማስፈንን ይጠይቃል። እኩልነትን ጨፍልቆ ፍትህን ረምርሞ ስለ ሰላም ማውራት በፍጹም አይችልም። ቢያወራም በፍጹም ዋጋ የሚኖረው ጉዳይ አይደለም። ስለዚህ የጭካኔ ተግባሩን አጠናክሮ ቀጥሏል። እንዳልከው ለአማራ ህዝብ ደግሞ የተተወለት ሌላ ምንም አማራጭ ስለሌለ በተለመደው መንገድ የህልውና ትግሉን አጠናክሮ ቀጥሏል። እና ጀግናው ውራንት አባተ ከተሰዋ በኋላ ማለት ነው በሁሉም አቅጣጫ የአማራ ፋኖ እና የአማራ ህዝብ ህልውና የትግሉን አጠናክሮ በሱስም የተንቀሳቀሰበት ሁኔታ ነው ያለው። በዚህም ሂደት ውስጥ በጣም አንጸባራቂ ድሎች ተመዝግበዋል። በአገዛዙ በኩል ከድርጊቱ ባለመማር ወደ አእምሮ ባለመመለስ በተለመደ የቁልቁለት መንገዱ እየተንደረደረ ነው ያለው። በዚህ 15 ቀን ውስጥ በርካታ የጦር መኮንኖች አላስፈላጊ በሆነ ሁኔታ ፍጹም ትርጉም ለሌለው መስዋዕትነት ዳርጓቸዋል። አላስፈላጊ ጦርነት ከህዝብ ጋር እንዲዋጉ አድርጓቸዋል። በርካቶች ህይወት መስዋዕትነት ከፍለዋል። አገዛዙ በኩልም እስከ ጀነራል ድረስ ህይወታቸውን አላስፈላጊ በሆነ ሁኔታ ለርካሽ ዓላማ ለአገዛዙ የረከሰ ዓላማ ባልተገባ ሁኔታ ህይወታቸውን የሰው እንዳሉ እየሰማን ነው። ዋቴቨር ፋኖ ግን ይዞት የተነሳው ዓላማ የአማራን ህልውና ለማስከበር ህልውናዊ ትግሉን አጠናክሮ መቀጠል ነው። አገዛዙን አንድ ቀን ባደረና በኋለ ቁጥር ደግሞ የሚያመጣው ውጤት በጣም አደገኛ እንደሆነ ተገንዝበው ተገዶ ብሶት ሳይሆን ግፍ ወልዶት የተነሳ ኃይል ነው። በዛ መንገድ ትግሉን አፋፍሞ ቀጥሏል። በአገዛዙ በኩል ግን በየቀኑ ውድቀትን በውድቀት ላይ እየደረበ ስህተትን በስህተት ላይ እየደረበ አጠናክሮ ቀጥሏል ስህተቱን። በመጨረሻም በዚህ ሁኔታ የትም መድረስ ስለማይችል ፋኖና የአማራ ህዝብ ግን ድልን በሚያስደንቅ ሁኔታ መቀዳጀቱ የማይቀር ነው። ይህንን ነው ማለት የሚችለው። ከልብ አመሰግናለሁ መቶ አለቃ ሳሙኤል። እንግዲህ ሌላው አዲስ አበባን የማፍረስ ጉዳይ ታሪክ አልባ የማድረግ ጉዳይ ነው። ይህን ተከትሎ የሚሰጡ አስተያየቶች እንግዲህ ያው ስልጣን ላይ የተቀመጡ ሰዎች ከህግና ስርዓት በላይ ነን፣ እኛም ህግም እኛ ነን፣ ህገ መንግስት እኛ ነን፣ ሁሉም ነገር እኛ ነን የሚለው እንቅስቃሴ በተግባር እንግዲህ አብይ በሚሰበስባቸው መድረኮች ሁሉ የሚናገራቸው የሚሰራቸው ነገሮች ይህንን የሚመጡ ናቸው። እንግዲህ በተለይ አዲስ አበባ ላይ በአስር አመት በፖሊስ ተቋም ውስጥ በተለያየ ኃላፊነት ደረጃ ጭምር አገልግልሃል። እንግዲህ አዲስ አበባም ልጅ ነህና አሁን አዲስ አበባ ላይ እየተደረገ ያለው ፈረሳ በተለይ ፖለቲካዊ አላማቸው ዘረኛ የሆነ ይህ አገዛዝ የአንድን ብሔር የበላይነት መሰረት አለው የሚል ለራሱ ለኦሮሞ ህዝብ ጭምር ፈተናና ችግር እየሆነ መምጣቱ በተለያዩ መንገድ እየተገለጸ ያለ እኛን የምትመስል ከተማን መሰረታለን የእኛ አይደለችም እናፈርሳለን የሚል ዋና ፖለቲካዊ አጀንዳ እንዳላቸው ሽመልስ አብዲሳ በቅርቡ በማህበራዊ ገጹ የሰጠውና ተተርጉሞ የቀረበው አስተያየት በግልጽ የሚያሳይ ነው። ከዚህ ቀደምም ሲሉን የነበረ ነው እና አዲስ አበባ ላይ እየሆነ ያለው አዲስ አበባን ታሪክ አልባ የማድረግ ማንም የጠፈጠፈውን ጭቃ ሁሉ ቅርስ አንልም የሚል እነ ላሊበላ እና ሌሎችም ታሪካዊ ቅርሶችን ዋቢ በማድረግ አዲስ አበባ ላይ ታሪክ እንደሌለ አድርጎ ለማቅረብ የሚደረገው እንቅስቃሴ እንዴት አየኸው? መልካም፣ ጥሩ ጥያቄ ነው ሀብት ያነሳው። ይሄ አገዛዝ በመጀመሪያ ደረጃ ኢትዮጵያን በኢትዮጵያ ምድር ውስጥ የበቀለ ስብስብ ሆኖ ሳይበቃ በከፍተኛ ደረጃ በኢትዮጵያ ላይ ከፍተኛ የጥላቻና የጥላትነት ስሜት ያዳበረ በዛ መንገድ የመጣ ስለሆነ አጠቃላይ ከኢትዮጵያ ታሪክ ጋር ከኢትዮጵያ ሰንደቅ ዓላማ ጋር ከአዲስ አበባ ከተማ ጋር እና ታሪካዊ አመጣጧ
ጋር በጣም የተጣለ ስልጣን ላይ መኖሩን እንደ ክብር የሚቆጥረው ያልተገባ ድርጊት በመፈጸም ፍጹም ሱሪ ባንገት የሆኑ እቅሮችን በመፈጸም እጅግ በጣም የማይተበቅ አይደለም የማይታሰብ ድርጊት መፈጸምን በስልጣን እንደ ስልጣን ሌጋሲ የሚቆጥር በቃ ስልጣን ላይ ለመኖሩ እንደ ማሳያ የሚቆጥር ፍጹም የማይተበቁ የማይታሰቡ ድርጊቶችን በመፈጸም ያገዛዝነት ወግ የሚያምረውና ይሄንን እንደ ክብር የሚቆጥር ቡድን መሆኑን ማስመረም እና ማለፍ ፈልጋለሁ። በመቀጠል የአዲስ አበባን ታሪክ በመጠኑ በተወሰነ ደረጃ አይቶ ማለፍ አስፈላጊ ነው ለሚሰማው ታዳሚም ለኢትዮጵያ ሕዝብ ማለት ነው። በመካከለኛው ዘመን የኢትዮጵያ ታሪክ ውስጥ በተለይም አጼ ዳዊት በነገሱበት አጼ ዳዊት ማለት የአጼ ንዋየ ማርያም ልጅ ናቸው። አጼ ንዋየ ማርያም ደግሞ የአጼ ንዋየ ክርስቶስ ወይም ደግሞ ሰይፋርዕድ ልጅ ናቸው። ወደኋላ ነው የምናገረው። የአጼ ሰይፋርዕድ ወይም ደግሞ ንዋየ ማርያም አባት ታላቁ አምደ ጽዮን ነው። ከዚህ ቤት በተደጋጋሚ ይገልጸናል። ከ1306 ከ1336 ዓመተ ምህረት ኢትዮጵያን የገዛ 30 ዓመት ኢትዮጵያን አንድነት እውን ማድረግ የቻለ እጅግ በጣም ታላቅ ንጉስ ነው። የእሱ የልጅ ልጆች ናቸው እና አጼ ዳዊት ደግሞ የነገሱት ከ1382 እስከ 1413 ነው እንደ አውሮፓ አቆጣጠር እና በዛ ዘመን መካከለኛው ዘመን የኢትዮጵያ ታሪክ ውስጥ እንጦጦ አካባቢ ተራራማውን እንጦጦ አካል እንደ መቀመጫ ተጠቅመውበታል። ጥልቅ ታሪክ ያለው ቦታ ነው። ከዛ በኋላ ደግሞ በዘመናዊ ኢትዮጵያ ታሪክ ውስጥ ዳግማዊ አጼ ምኒልክ አያት ንጉስ ሳህለ ስላሴ ከአጼ ልበነ ድንግል የዘር ሀረጋቸው የሚመዘዝ በግራኝ ወረራ ወቅት ሸዋ ውስጥ ከቀረው የአጼ ልበነ ድንግል የዘር ሀረግ የንጉሳውያኑ ቤተሰብ ቀሪ ኃይል ሸዋን በፍጹም የአያት የቅድመቶቻችን ርስት ነው አንለቅም ብለው በዛ የወረራ ዘመን በዛ ከባድ ዘመን እንኳን ያለቀቁ ናቸው። ንጉስ ሳህለ ስላሴ የዘር ሀረግ ወደኋላ ሲመዘዝ ማለት ነው ሲጠና እና ያኔ እሳቸው ጉራጌ ሀገር ሄደው ሲመለሱ እንጦጦ ላይ አርፈው በዘመናዊት ኢትዮጵያ ታሪክ ውስጥ ነው በ18ኛው መቶ አጋማሽ በ19ኛው መቶ አጋማሽ ማለት ነው በ1850ዎቹ ቀደም ብሎ እና እንጦጦ ተራራ ላይ አርፈው እሳቸው ናቸው እንግዲህ የኢትዮጵያ ዋና ከተማ እዚህ እንደሚቆረቆር እሳቸው የልጅ ልጅ የሆነ የኢትዮጵያን አንድነት የኢትዮጵያ ሴንተር ማስ ነው በመጀመሪያ ደረጃ እንጦጦና አዲስ አበባ ከተማ ያረፈችበት ቦታ የኢትዮጵያ አጠቃላይ ሴንተር ማስ ማለትም ማዕከል ሴንተር ማዕከል ነጥብ ቦታ ነው የሀገሪቱ ማዕከላዊ ነጥብ ቦታ ነው ያ ቦታ እና በጣም ተስማሚ ነው። እሳቸው እንግዲህ በህልም ነው ያዩት ያንን ነገር። ከዛም ወደ አንኮበር ከሄዱ በኋላ ንጉስ ምኒልክ ከልጃቸው ዳግማዊ አጼ ምኒልክ በኋላ ሳህለ ማርያም መጀመሪያ ስማቸው ከኃይለ መለኮት ከንጉስ ሳህለ ስላሴ ልጅ ከኃይለ መለኮትና ከወይዘሮ እጅጋየሁ ለማ ተወለደ ማለት ነው። እሱ ታሪኩ በጣም ሰፊ ስለሆነ ከዛ በኋላ ዳግማዊ አጼ ምኒልክ እንግዲህ አያታቸው ልክ በተናገሩት መንገድ ወደ እንጦጦ በመምጣት ከአንኮበር በ1870ዎቹ መጀመሪያ ላይ ማለት ነው በኢትዮጵያ አቆጣጠር እንጦጦ አካባቢ መጡ። በ1879 ዓመተ ምህረት ህዳር 3 ቀን ጦጦ ወረድ ብለው በእቴጌ ጣይቱ አማካኝነት ፍልውሃ መጥተው ይጠመቁ ነበር። በተደጋጋሚ የዛሬው ቤተ መንግስት ታላቁ ቤተ መንግስት የዳግማዊ አጼ ምኒልክ ታላቁ ቤተ መንግስት በ1880 ዓመተ ምህረት የተገነባው ከሱ ወረድ ብሎ ፍልውሃ አካባቢ ጸበል ይጠመቁ ነበር። ሙቋውን ይጠመቁ ነበር። ለጤና በጣም ተስማሚ ሆኖ በመመረጡ አዲስ አበባ እዛ አካባቢ እንደተቆረቆረችና በኋላም ዳግማዊ አጼ ምኒልክ በ1882 በይፋ ሲነግሱ ዋና ከተማ አዲስ አበባ ዋና ከተማ ሆና ተቆረቆረች ማለት ነው። እና ኦፊሻሊ የአዲስ አበባ ከተማ መመስረት እና በታሪክ የተመዘገበው ህዳር 3 ቀን 1879 ዓመተ ምህረት ነው በኢትዮጵያ አቆጣጠር። ከዛ ጊዜ ጀምሮ እንግዲህ በተለያየ ደረጃ አዲስ አበባ እያደገች በመምጣት በተለይም በቀዳማዊ ኃይለ ሥላሴ ዘመን የበለጠ እያደገች የተለያዩ ተቋማት እየተገነቡላት ማለትም ወታደራዊ ተቋማት፣ የትምህርት ተቋማት እየተገነቡ ከ1940ዎቹ በኋላ የበለጠ እየተስፋፋችና እያደገች እንደመጣ የታሪክ መዛግብት በሚገባ ያስረዱናል። በተለይም ወደኋላ መለስ ብለን ስናይ በዳግማዊ አጼ ምኒልክ ዘመን የጦር መሪዎቹ የየራሳቸው ሰፈር አላቸው። ለምሳሌ አሁን ዛሬ በከፍተኛ ደረጃ በዚህ ርካሽ እና ጸረ ኢትዮጵያ አገዛዝ የማፍረስ አቦሊሽ የማድረግ እርምጃ የተወሰደበት የደጃች ውቤ ሰፈር፣ የራስ መኮንን ሰፈር፣ የፊታውራሪ ሀብተ ጊዮርጊስ ሰፈር በጦር መሪዎቹ በትላልቆቹ ታሪካዊ በሆኑት በእነኝህ የኢትዮጵያ ባለውለታ ታላላቅ ሰዎች ስም የተሰየመ ነበረ፣ ከታላቁ ቤተ መንግስት ባሻገር ማለት ነው እና ያንን አካባቢ ዛሬ ከፍተኛ የጥቃት ኢላማ ተዳርጓል። አካባቢ ያለው ላይ ያለው ህዝብ ደግሞ የዚህ ግፍ እና የጭካኔ ተግባር ሰለባ ሆኗል። እሱ ወደዛ በዝርዝር እንመጣለን እና አዲስ አበባ በዚህ መንገድ ነው እያደገች የመጣችው። ከዛም አልፈው ደግሞ በሀገር ውስጥ በትምህርት እና ወታደራዊ ተቋማት ለምሳሌ እንደ ክብር ዘበኛ፣ ኢትዮጵያ ፖሊስ ኮሌጅ፣ የክብር ዘበኛ ኮሌጅ ቤላ እና አየር መንገድ ማለትም ኦልድ ኤርፖርት በተለምዶ የሚባለው እንደዚህ ትልልቅ ነገሮች እየተገነቡ የትምህርት ተቋማት፣ ዩኒቨርሲቲዎች
ኮሌጆች እየተቋቋሙ እየሲመጡ በተለይም አብያተ ክርስቲያናትም እንደዛው መታለቃ ሳሙኤል ያው እንግዲህ አዲስ አበባ ያላት ታሪክ እንዳለ ሆኖ አሁን ባለው ሁኔታውስ እንግዲህ ከተማው መልማት ላይ ማንንም ተቃውሞ የለውም ነገር ግን አብይ አመድ ስልጣን በወጣ ማግስት በተለይም ከኤርትራ የኦነግ መሪዎች ከመጡ በኋላ አዲስ አበባ ላይ የተደረገውን አቀባበል ተከትሎ ከተማው እኛ ነው እኛ ተቆጣጥረናል የሚል ከከተማው ወጣቶች ጋር የተደረጉ አልፎ አልፎ አንዳንድ ቦታዎች ላይ ግጭቶች ነበሩ እነዛን ግጭቶች መሰረት አድርጎ እንግዲህ ይሄንን ያደረጉት በሚል በማነታቸው ላይ የጋሞ ብሔር ተወላጆች ላይ ቡራዩ አካባቢ ዘምተው በሌሊት የኦሮሚያ ልዩ ኃይል ያደረጃቸው ወጣቶች ጋር ጭፍጨፋ ፈጽመዋል። ይሄ እንግዲህ አብይ አመድ ስልጣን በወጣ በወራት ውስጥ በሚቆጠር እድሜ ላይ የተፈጸመ ድርጊት ነው። ቡራዩ ላይ እነዛ ሁሉ የጋሞ ብሔር ተወላጆች በማነታቸው ሳቢያ ጥቃት ተፈጽመዋል። ያንን ግጭት ተከትሎ የኦሮሞ ድርጅቶች የሚባሉ አቶ በቀለ ገርባ አሁን የአብይ አመድ ቀኝ እጅ ከሆኑትና የቀድሞ የከሆነ መስራቾች አንዱ አሁን የምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ የተባሉት ዶክተር ዲማነጎ ቀደም ሲል በሽግሩ ጊዜ ኦነግን ወክለው የሽግሩ ማስተዋቂያ ሚኒስትር የነበሩ ሳቸውን ጨምሮ አምስት የኦሮሞ ፖለቲካ ድርጅቶች አዲስ አበባ የኦሮሞ ናት ይሄንን የማይቀበል ካለ በር ተከፍቶለት ይወጣል ቃል በቃል ነው ዲማነጎ እንደዚህ ብሎ በዛ ጊዜ ተናገረውና ይሄንን የሚሉ ሰዎች ከተማዋን አሁን እያፈረሱ ያሉት እኛን መምሰል የለባትም እኛን ማትመስል ከተማ ነች ሌሎች ተስፋፍተዋል በሚል ኦሮሚያ ክልል ያመጣን ያሰፈር ነው ይሄንን አጠናክረን እንቀጥላለን ብሏል ሽመልስ አብዲሳና ከተማዋን ታሪክ አልባ የማድረግ ማንንም የተፈጠፈው ጭቃ ያሉ የታሪክ ቅርሶችን ከተማ ውስጥ በታሪክ ቅርስነት የተመዘገቡ ህንጻዎችን ሆም ብሎ የማፍረስ ነገር ዛሬ ብቻ የተጀመረ አይደለም አብይ አመድ ስልጣን ከወጣ ጀምሮ ደረጃ በደረጃ ሲያካሂዱት ነበር ለኦሮሚያ ፖሊስ አሳልፎ የሰጡትን ነባር ታሪካዊ ህንጻ ሁሉ ያፈረሱበት እንቅስቃሴ አለና ከተማ ውስጥ የተደረገ ያለው ፈረሳ ልማት ፍለጋ ብቻ ነው ወይ በፍጹም ለዛ ነው ወደኋላ ሄጄ ታሪኩን ለማንሳት የሞከርኩት እንዴት እንደመጣ እነኚህ ሰዎች ከታሪክ ጋር ከፍተኛ ደረጃ የተጣሉ ናቸው ከፍተኛ ጥላቻ አዳብረዋል ይሄ 60 አመት የጥላቻ ክምር ነው በላቸው ላይ ተጫኑ ስለዚህ የመሳሪያ ፈሙዝ ይዘው ሲያበቁ ስልጣን ሳይሆን በከፍተኛ ደረጃ የሚመኩት በመሳሪያ ፈሙዝ ይሄም ድርጊታቸው የመሳሪያ ፈሙዝ የወለደው እብሪት ማናሉኝነት ነው እሱን ለማንሳት ነው የፈለኩት እና በመሰረቱ ያልካቸው ነጥቦች አነሳቸው ነጥቦች ስልጣን ላይ ወጣ ይሄ ሰው በ2010 ዓመተ ምህረት መስከረም ወር ጋሞን ከጨፈጨፈ በኋላ ከዛ ጋር በተያያዘ የተናገሩት ቅድም ያነሳቸው ኃይሎች በአንድ ጎሳ የተደራጁ ኃይሎች የተናገሩትን ያለ ሀፍረት የተናገሩትን ያው የምናስታውሰው ዋናው ነገር ይሄንን እኩይ ተግባር እንዲፈጽመው የበለጠ የልብ ልብ የሰጣቸው የጨበጡት ስልጣን ብቻ ሳይሆን የሚያሸቱት የመሳሪያ ፈሙዝ ነው እና በመሳሪያ ፈሙዝ በከፍተኛ ማናሎኝነት እየፈጸመ ያሉት እኩይ ተግባር ነው ይሄንን በቆየ ቁጥር እያደረጉት ይሄዳሉ ህግ የሚባል ነገር አይገዛቸውም በመርህ አይመሩም ጭካኔ መገለጫቸው ነው ግፍ መስራት ምንም የሚጸጸታቸው ነገር አይደለም ይሄንን ነው ይሄ የወለደው ነው እንግዲህ አጠቃላይ ድርጊታቸውና በቅድም በመግቢያ ላይም እንዳነሳው ህገ መንግስት ምናምን የሚባል ራሳቸው በትንትኑን ያወጡት በመሰረቱ ራሱ ህገ መንግስቱ የልቂት ሰነድ ነው በአንድ በኩል በአፍራሽነት ይጠቀሙበታል በሌላ በኩል ደግሞ ራሳቸው እንደፈለጉ ይረመርሙታል በህገ መንግስቱ እንግዲህ የህገ መንግስት የነሱ በ1987 ዳር 9 ቀን 1987 የጸደቀው ህገ መንግስት አንቀጽ 40 እስከ 8 አንቀጽ 40 ስምንት ንዑስ አንቀጾች አሉ እዛ ላይ በዝርዝር ስለ ንብረት መብት አስቀምጧል እና ያንን እንዴት እንደረመረሙት እንዴት እንደሚጨፈልቁት በጣም ያሳፍራል ሲታይ ማለት ነው አንቀጽ 8 የመጨረሻውን ብቻ ማየት ይቻላል መንግስት ለልማት ሊፈልግ ይችላል የሆነን ቦታ ማለት ነው ነገር ግን ተገቢ የሆነ ተመጣጣኝ የሆነ ካሳ መስጠት ይጠበቅበታል ቅርስን በተመለከተም ደግሞ ለቅርሶች ተገቢ ጥንቃቄ መደረግ እንዳለበት የተቀመጠ ጉዳይ ነው ዝም ብሎ ማፍረስ አይቻልም እነኚህ ግን ከኢትዮጵያም ጋር ከታሪኳም ጋር ከሰንደቅ ዓላማው ጋር የተጣሉ ከህፃናት ላይ ከእናቶች ላይ የኢትዮጵያ ሰንደቅ ዓላማ ያለበት ንጥላ የሚቀዱ ኃይሎች ናቸው እና የጸጥታ ኃይሉንም ላላስፈላጊ ነውረኛ ተግባር ያዋሉ ሌጋሲውን ያሳጡ ከሬጉለር የጸጥታ ኃይል ወይም ደግሞ ሴኩሪቲ ፎርስ ከሬጉለር ሴኩሪቲ ፎርስ በፓራሚሊተሪ የሚመኩ እና ህጋዊውን አገር መከላከያ ሰራዊት ህጋዊውን የፖሊስ ሰራዊት ህጋዊውን የደህንነት ተቋም ወደ ጎን በመተው ወይም ደግሞ ያልተገባ ስራ እንዲሰራ በማድረግ ከመርህ በፍጹም እንዲያፈነግጥ በማድረግ እና በከፍተኛ ደረጃ ከሙያ አንጻር በጣም የበሸቀጠ ስራ እንዲሰራ በማድረግ በአንጻሩ ግን በፓራሚሊተሪ ይመካሉ በአንድ ነገድ የተደራጀ ወደ ስልጣን ከመጡበት ጊዜ ጀምሮ የገነቡትን ያሰለጠኑትን በተለያየ ዙር የምታስታውሰው ነው በዛ ፓራሚሊተሪ ማለት ለፈለከው ነገር የምታውለው ማለት ነው እንዴት ነው ህጋዊ በሆነ መንገድ አስፈላጊ ሲሆን እንደ ጦር ሰራዊት የምትጠቀምበት በጣም አስፈላጊ ሲሆን ደግሞ እንደ ፖሊስ ሰራዊት ህግን በለተለት ህግ የማስከበር ስራ ውስጥ የምትጠቀምበት ነው ፓራሚሊተሪ ማለት አስፈላጊ ሲሆን ደግሞ በሁኔታዎች አስገዳጅነት እንደ ጦር ሰራዊት በአግባቡ ጦር ሜዳ ላይ ውሎ ሊዋጋ የሚችል ኃይል ማለት የራሳቸውን ፓራሚሊ
ሚሊተሪ ለመገንባት መከራን ወደ ስልጣን እንደመጡ በፍጥነት ያረጉት የመጀመሪያ ተግባራቸው ያነበረ ይሄም በአገሪቱ ብሔራዊ በጀት ነገር ግን ያንድ ክልል ልዩ ኃይል ወይም ፖሊስ በሚል ስም ወይም ሽፋን የአገሪቱን ብሔራዊ ሀብት በመጠቀም ፓራ ሚሊተሪ ሲያሰለጥኑና ሲገነቡ ነበር። ነገር ግን ያም ውጤታማ እንዳልሆነ አሁን ባሳለፍነው 3 እና 4 አመት ውስጥ በደንብ አይተነዋል። ያ የትም መድረስ የማይችል ባንድ ነገድ የተደራጀ በአብዛኛው እንደፈለገው ኩይ ተግባር የሚፈጽመው የሚያሰሩት አስፈላጊ ሲሆን ደግሞ የፖሊስ ዩኒፎርም አልብሰው የሚጠቀሙበት አስፈላጊ ሲሆን ደግሞ እንደ ሽፍታ እንደ አፍራሽ አጋጭ ዜጎችን ያፈነ ያዘ ገንዘብ የሚቀበል ዜጎችን የሚጨፈጭፍ እንደፈለገ በተለያየ ቦታ ይጠቀሙበታል። ፓራ ሚሊተሪ ቢያንስ ሁለት ነገር ነበረው ቀደም በመግባይ ላይ እንደርኩት አስፈላጊ ሲሆን እንደ ጦር ሰራዊት የሚጠቀሙበት እንግዲህ የኦሮሚያ ልዩ ኃይል ያሉትን ነው አይደል? ተከክለው እሱን ለማለት ነው። እና አስፈላጊ ሲሆን እንደ ጦር ሰራዊት የሚጠቀሙበት አስፈላጊ ሲሆን ደግሞ እና ሀገር ሰላም ሲሆን ጸጥታ ሲሰፍን ዜጎች በሰላም ወጥተው በሰላም ሲገቡ ደግሞ ይሄንን ኃይል መለሰ የማትበተነው በአግባቡ የምትጠቀምበት በአግባቡ እየተቆጣጠርክ በአግባቡ ለተገቢ ህጋዊ ተግባር የምትጠቀምበት ኃይል ነው። ህግን በማስከበር የዕለት ተዕለት የፖሊስ ስራ ውስጥ እንዳጋሽ ኃይል የምትጠቀምበት ነው። ይሄ ፓራሚሊተሪ ማለት ኖርማሊ። እነሱ ግን እንዳልኩ ነው ቅድም ደግሜሱናል ጊዜ ያለውስድን በዛ ላይ እንዴት እንደሚጠቀሙበት ማለት ነው። ከዚህ አንጻር ስናየው ህጋዊውን እየተገነባ የመጣውን ሀገሪቱ በሀገሪቱ ብሔራዊ ሀብት እየተገነባ የመጣውን እንግዲህ በታሪክ ውስጥ ወያኔ እንኳን ስልጣን ከጨበጠበት ጊዜ ጀምሮ 27 ዓመት ስልጣን ላይ በቆየበት ጊዜ ከታጋይነት እንደገና ደግሞ የኢትዮጵያ ልጆች በብሔርም ቢሆን ማለት ነው ገብተውበት በከፍተኛ ደረጃ እየተደራጀ እየታጠቀ በጣም ፕሮፌሽናል አርሚ ይብዛሚነስም ተገንብቶ ነበር። ዩኒፎርምድ የሆነ ለግልጽ አላማ እና ግብ የተቋቋመ የሀገሪቱን ዳር ድንበር ለማስጠበቅ የቆመ ሀገር መከላከያ ሰራዊት ነበረ ነው የሚባለው። ኦፍኮርስ አመራሩ የተጠረነፈው በአንድ ነገድ የበላይነት ነው። ከጓድ መሪ እስከ እዝ አዛዥ እና እስከ ጠቅላይ ኤታማዦር ሹም ድረስ በዋናነት በአንድ ነገድ የተጠረነፈ ቢሆንም ይብዛሚነስም የሀገር ዳር ድንበር መጠበቅ የሚችል እንደውም ከዛም አልፎ ለጎረቤት ሀገሮች ሰላም የማስከበር ስራ በደቡብ ሱዳን ጁባ ላይ ሶማሊያ በተደጋጋሚ እስካሁንም ድረስ የኃይል ቅሪት አሁንም እዛው ነው ያለው። ብሩንዲ፣ ሩዋንዳ የተሳተፈ የሰላም አስከባሪ ኃይል እና ይብዛሚነስም ጥሩ ስም የነበረው ጥሩ ስም መገንባት የቻለ የሀገር መከላከያ ሰራዊት ነበረ። ዛሬ ያንን ይሄ ሰውዬ ወደ ስልጣን ከመጣ ጀምሮ ያለውን ብቻ እንኳን ስናይ በከፍተኛ ደረጃ ያበሻቀጠው በዚህ ቅድም ባልኩት በአንድ ነገድ የተደራጀ ፓራሚሊተሪ የበለጠ በመመካት እና በመመጻደቅ ይህንን ህጋዊውን ለረዥም ጊዜ ለረዥም ዓመታት የተገነባ በሀገሪቱ ብሔራዊ ሀብት የተገነባውን የጦር ኃይል እጅግ እያዳከመው ከትግራይ ጋር በነበረው ጦርነት በከፍተኛ ደረጃ የሰው ኃይሉ የተጎዳ በሁለቱም ወገን በመከላከል ሂደትም እዛም ጥቃቱ በመጀመሪያ ሲከፈት 80% የሀገሪቱ ጦር ኃይል እዛ ነበር ብለው ራሳቸው ናቸው የነገሩን። ያ ደግሞ በወያኔ ጥቃት እንዴት እንደተፈጸመበት በግልጽ የተነገረ እነሱም ተመጻድቀው የተናገሩበት ነው። በዛም በዚህም እንዴት ያ ኃይል እየተዳከመ እንደመጣ ተቋሙ እንጂ የሰው ኃይሉ በከፍተኛ ደረጃ እየተዳከመ እንደመጣ ይህንንም ኃይል ደግሞ ዛሬ ላልባሌ ነገር በአማራ ህዝብ ላይ አዝምቶ እጅግ ወራዳ ተግባር እንዲፈጽም ሴቶች እንዲደፍር በጣም ይገርማል። አንድ ብሔራዊ ሰራዊት ከሲቪል ዋር ሊባል አይችልም። ይሄ በቀጥታ በዘር ማርጂናላይዝ የተደረገውን የአማራ ህዝብ ያለ የሌለ መሳሪያ እስከ አፍንጫው አስታጥቆ ሄደው እንዲጨፈጭፍ፣ ንብረት እንዲያወድም፣ መሰረተ ልማቶችን እንዲያጠፋ እንዲያወድም፣ ዜጎችን እንዲዘርፍ፣ እናቶችን፣ ህጻናትን፣ ሴቶችን እንዲደፍር በግሩፕ በጣም በሚያሳፍር ሁኔታ ከአንድ ብሔራዊ ሰራዊት የምጠብቀው ሳይሆን ለማይክሮ ሰከንድ ከሆነ የማትሰማው ነገር እየተፈጸመ ነው ያለው። እና እንዲህ አይነት ድርጊት ውስጥ ገብቷል። ሌጋሲውን ቶታሊ አጥቷል ብዬ ይሄን ማስመር እፈልጋለሁ። እና ወደ አነሳኸው ወደ ንብረት ማፍረስ አሁን አዲስ አበባ ከተማ ላይ ወደ አነሳነው ነጥብ ስንመለስ በከፍተኛ ደረጃ ህግን በመተላለፍ ታሪክን በማጥፋት ዜጎችን በከፍተኛ ደረጃ ማፈናቀል መንግስት የሚባል አካል ይህንን ያክል መብት በዚህ ራሳቸው በትንትኑን ባወጡት ህገ መንግስት በሚሉት የእርቂት ሰነድ እንኳን እንደዛ አይነት ስልጣን አልተተወላቸው። ጠቅላይ ሚኒስትሩ 13 ስልጣን በዚሁ 106 አንቀጽ ባለው የ1987 ህገ መንግስት 13 ስልጣን ተሰጥቶታል። በአንቀጽ 74 ስር 13 ንዑስ አንቀጾች አሉ የእሱን ስልጣን የሚተነተኑ ማለት ነው። በአንቀጽ 72 ላይ ደግሞ ለፕሬዚደንቷ የተተው ስልጣን 7 ብቻ ኖሚናል የሆነ ስልጣን ነው። ለምክትል ጠቅላይ ሚኒስትሩ የተሰጠው ስልጣን 2 ብቻ ነው በአንቀጽ 75 ስር ማለት ነው። እና እጅግ በጣም አሳዛኝ ስራ ነው እየተፈጸመ ያለው፣ ግፍ ነው እየተፈጸመ ያለው። በተለይም ከንብረት አንጻር ካየ ነው አንቀጽ 40 ላይ 8 ንዑስ አንቀጾች አሉ። ያንን በመተላለፍና በመረምረም የዜጎችን የንብረት ባለቤትነት መብት በዛ በእርቂት ሰነዱ የተተወ ወይም የተቀመጠውን እንዴት አድርጎ ብትንትኑ እንዳወጣው ማየት እያንዳንዱ ዜጋ ኢትዮጵያዊ ማየት ይችላል ማለት ነው። ስለዚህ
تجاري كاسا يكفلن بتشام سهون بكي جزء مثلاً كم يستخدم تجاري كاسا ما يكفلن بمعنى اللبنينة بكفتن يدرجة بزمنها في أسان عندنا بس كأربع كيلو درس من أين التجوار يفتح سامون دالله يجيب أز بيجايونه هينقدي من مادرك يشالا ليجيب أهز من يتبقى الخزي ولا يجيب أز من يتبقى من يكرمه كران نجا في أسان إن أنين أيالي يكسبوا توجيه جمع جزاز بلمات سن بلمات شفان كفتن يمسك أيون يمسك أيون ثلاثة بكفتن يدرجة يتجبروا بتنه يكوريدر لمات بميل متوهمس بيلين برتمة تبولة تالي بروجكت بميل بكفتن يدرجة تاريخن بحالن يماتفات يمهابراي مستقابرن مبتعتس يهنن علامة ويادرقة انا ديموغرافي مكأير علامة شون اوني يارغون دهونا دقل سنة قرونان شون لساب ديسا يهن قدي يمس سارة فموزو تيتنو بمس سارة افموز سلطان سارة يمس سارة افموز بتلجم سلطان يولدو يشكاني سلطان يولدو يمس سارة افموز اسكمن ترس اندمي ترس اندي ثاني تشكاني اندمي فتسم بازي قوش لك يمياساي يهن دين يقفل الزمن يتيب اثاري يجيك اسنو وارينا يشكاني زمن نو هي مالسن زي قوش بيتالبا هنا تبتنوان ببزو شي ميكو تروزي قوش ميبلو تميت اتوت لاتشوم ياندان دو بيتسب عمس الدس سبات يلجلج بياسا تاريكو سفينو اندا متاكو كادي سابا مكور كورون تكتلو يمتا يتكور كورون يكتمو انبرت تاريكي يتاريك انبرتن بزاهيدة توست آياتوش كدمياتوش كمياتوش شمر ينبرو بيت بورس سورد سيوارل لبيتسب يمتان بزو بيتسب متداد دربت كزاك ياغرو لما متو بإيكونومي أكمو غستو كسلسا كسبا عمت بلاي تاريك يالو ينبرت بالا بيتنا تاريك يالو هزبنا منورو بتعام موزايك نو بتعام معبراي مستقابرو تنكاران بتعام يتردادة يترقاك في متعام هبر سمن سلزي هينو ماتفاتي تفلقو هينان إياد الرغوثنو هيدرقيت براسو بيتشا متو هاي لنيا يكورتون عما تيوطاتوش مفتر ميشين نو بتعام يسازنر كزي بلاي قف يلم مالت بيتيب أتاريكوس اندزين قف يفتسما أجزاز يلم بونتون هينانو مالت ميشينو عمس كلب مسجنا متعلق سامويل ليلا ونقدي ياو كهج بلاين الميل أكل باللبتي دتوست بهج سمي تقوى قامه تاتو قامن لهجو تجبار يتكما يدرس مزلك إشلا اللهون كذي بحالا مشي ما بيجامد بتج بربر مرجع مرجع بوردن ديت هادرجو يانن يتج بربر مرجع عنده جاين دي كوتر لا تفلق عندنا بري توكل عنده سوي يتمرتو بهز بيتمرتو بكفتن يا تقلم قان وده بارلمان شول كي جبو يا أمارة بيرتولا جمكربي تبالاتن ديت يا واردن داسره كي نبروبت مكربيت بقلت امي تاوكنو ايها قزاز كذيبو هالا سلا هج مورات شلالو هج منقستة عاسة هج كبر ويمي هج قاس كبارين ان يميل مورالا اللووي هين تكتلو زي قوش ميادر قواتشون كسك عاسيوش بزيانت قزاز هج قوتن هج قوت على اللم يميل اللي تاك افي قبالو هون يا مراز براسول لما كلاكل يتاوو جبتن هج قوت ورنات يتكلاكل اي قنيال بليلا بكلم ايها قزاز ميوسدا چون هج قوت تكبارات بس اتتاتوك عموست انده هج قايا درقو لما كتر كذيبو هالا مكراكر يميهون يكرر نقرال لوي ستاتكو عمراسو يهج قوت تكبار يهج قوت ارمجا تباواري عدل لموي هون عبي ينا قادنگو چو سلهج لما ورات مورال اللاچو كما چابشانا من نسات بفتصم مورال اللاچو بيه لما لسوسون كلتس سلوانا مالتن بليلا بكور جن يانس ساو زرزر قد دايقون ريلي بتعام تورونو كدم كدم سيل بساتو استايت لاي كسونا من نسو ردي هجاي هونون مدبنيا يهونون يستطاع تقوامات يهون ينب يهونوتن يستطاع تقوامات لالبالي تقبار تتقمو باتشوان بندي اينات اقزاز اوبت برا بمرا يمين مرة فقنا اكبرو لماسك بري مين كساكس يستطاع تقوامنا يستطاع سراتنيا اتجيك كبار فتنانا ميقتمو بمجمرا درجة كهزب لاي ميفتنو يستطاع تقوامات بستطاع تقوامات وستيمي سرو هزبايا ملكا كتاير لياللاتشو هقن اكبرو هقن لماسك بري مين كساكسو بطعم تنكا كاي هونو يستطاع تقوام تقوامات عبالات تقوام عبالات بي درجو مالتو كترا عبال جمر اسك كفتنيا امرار درس هقن اسك بري بزي قنتي خورشي هقن اسك بري هقن اكبر هقن اسك بري لو بلو يمين نساسو هقو من الال بلو سرا الهقو من الال بيينو مسرا بلو يمي كورا ويمدمو براسو يمي تماما يستطا سراتنيا كسرا عبال اسك كفتنيا امران بتعم بكفتنيا درجة مياوي نتسانتو جو باردائز جيهونا المالت مره سنغمرم باق قزاز براسو مالت قزاز مالت تزازي ميسات عدرق عطا عدرق اندي انا درقيت فتصمو بكا فقومن الان هيك هيك قايت ترسان هيك قوتنو عندك منقص عندنا درجة فلسمان بلو متأيك بتعم كبار بميون بات جزئي مالتنا عجزاز ميبالو منقص لا مارس لما يكبرينو عجزاز ميبالو يا عجزاز النت عري النتون موت التسنوت لركس علامو يقف تكبارن نفتسم عند واجي يا عجزاز السكوتر يعني بمره لمين مرة
هجن أسكبر أسكبر الله لمي لسنتة عشراتنيا ندلكوت كترى بارس كفتني أمرا مياوي نتصنع تو جو بارداز جونال وين دمو هذا جاوس تيور كان مالته بس أم كبار نميهم زاري بنتفت في درجة كرمالته يتشان كده من دانس مالته بنتفت في درجة ميان إكسكيوت لمارن ميان سران هلا في النتن بجوابه لما وقطات بهج جواب لما وقطات يتتوى يهج مسمار يلم لمن بعجزازه ترمرمه تشكلكون بس زي هذا توست بتلايمه بس وري تتصرع ميسر وسوج باكيوم لي نوراش تشينا يونيفورمتي هون بوليس بلو تورسرايت بلو ويم دمو مكلاكيا بلو فيدرال بوليس بلو اديس ابا بوليس يونيفورمت هونو بهذ فيت كومو هجن لماسكبرنا هجن اكبرو لماسكبر اجك كبار فتنا وسط يودقبت موياوي نصانتون ياطابت ويليللت اشرغاج كذبت دغاغمن اندالنو امبانا مندنيا كارونا بسدغر بزيغنتو ميكورا هجن اكبرو لماسكبر ميقساقساو كن بتام موياوي نصانتو ادغا وسط يودقبت يمياسافربت بادبابا يونيفورمو لبسو لمهيد لمنقساقس يمايچلبت ادغنيا اطاقني وسط نو بزي اغزازي ودقو بيي نو مامنو ني راسين نس بوتا اسكمچي ساي مالتن كياچوم اغزازو በከፍተኛ እኩይ ድርጊት ተግባር የተጠመደ በአሸባሪነት የተጠመደ የሽብር ተግባር በህዝብ ላይ የሚፈጸም ዜጎች በሰላም ወጥቶ በሰላም መግባት ይሄ በጣም ቀላል ነገር ማለት በሰላም መራብ እኮ መጠማት አንድ ነገር ሊሆን ይችላል በሰላም መውጣት በሰላም መግባት ለምን እንኳን ለምኖር ሰላም ያስፈልግ ነበር አይደል ስለ ሰላም አድቮኬት ማድረግ አይፈልግም ምክንያቱም ሰላምን ጆፓርዳይዝ ያደርጋል ሰላምን የጨፈለቀው ሰላምን ባልትና ያደርገው በኖርማል ቋንቋ ለምናገር ሰላምን ሽሮና በርበሬ ያደርገው እንደፈለገ የሚፈጨው ንደቆ ራሱ አገዛዙ በሆነበት ከፍተኛ ደረጃ ሽብር ተግባር የሚፈጸም አገዛዝ የዜጎችን ንብረት በማናለብኝነት አቦልሽ የሚያርግ የሚያወድም ለዛ ምንም አይነት ካሳ የማይከፍል ለልማት ነው የተፈለገው ልማትን መቃወም አይቻልም ልማትን መቃወም ይቻላል በአግባቡ ለምን ዜጎች የንብረት መብት አላቸው የንብረት ባለቤትነት መብት አላቸው በህገ መንግስት በሚባለው ሰነድ ላይ አንቀጽ 40 ላይ በግልጽ ተቀምጧል መንግስት ለልማት ከፈለገው ደግሞ እንዴት እንደሚጠቀምበት ለዜጎች ተገቢው ካሳ በደንብ መክፈል እንዳለበት በግልጽ የተቀመጠ ነገር ነው ያንን በመረምረም በዜጎች ላይ እንዲህ አይነት የሽብር ተግባር ዜጎች ተረጋግተው መኖር እንዳይችሉ ልጆቻቸውን ትምርት ቤት መላክ መመለስ እንዳይችሉ ባዶ በማድረግ ንብረታቸውን በማውደም እንዲህ አይነት አደጋውስ መክተት እና ለራሳቸውም ቶታሊ በፐብሊክ ደረጃ ማለት በህዝብ ደረጃ ነው ሴፍቲ ጆፓርዳይዝ ይሆን ደንነት አደጋውስ ተወደቀው በኢንዲቪጁዋል ደረጃ አይደለም በግለሰብ ደረጃ ምናምን አይደለም በማህበረሰብ ደረጃ ባጠቃላይ በኗሪ በህዝብ ደረጃ ነው የአዲስ አበባ ከተማ ህዝብ ጆፓርዳይዝ ዶኖል ህልውናው ራሱ አሪ የንብረት ባለቤትነቱን መብት በከፍተኛ ደረጃ ተጨፍልቋል ተረግጧል በሰላም ወጥቶ መግባት አይችልም የንብረት ዋስትና የለውም የህይወት ዋስትና የለውም ምን ቀረው እንግዲህ ስለዚህ በእንዲህ አይነት ሁኔታ ውስጥ የህግ አስከባሪ ሆኖ መስራት ወይም የጸጥታ ሰራተኛ ሆኖ መስራት በከፍተኛ ደረጃ እንባና ምንደኛ ካልሆነ በስተቀር ሙያዊ ነጻነቱን በህግ አግባብ ስራን ለመስራት ፍጹም የሚያስችል ሁኔታ ምንም የቀረ ነገር ባለመኖሩ በከፍተኛ አደጋ ውስጥ ራሳቸው ወድቀዋል ብዬ ነው ማምነው ነው በዚህ መንገድ ነው ማየው አመሰግናለሁ ከልብ አመሰግናለሁ ሌላው መቶ አለቃ ሳሙኤል እንግዲህ አብይ አህመድ እንዴት ወደ ስልጣን እንደወጣ ይታወቃል ዛሬ ጀግና የሚጫወቱት ስልጣን የወረደው እብሪት በስልጣን ተከትሎ የመጣጠመንጃን አላግባብ የመጠቀም ርብጃ ነው በሌላ በኩል በሰላማዊ መንገድ ነው እንጂ በትጥቅ የሚፈታ አይደለም በዛም በዚህ ማላቹ በክላሽ የምትጥሉት መንግስት የለም ይባላል የመንግስት ስልጣን ከያዘ በኋላ የህዝብ ትግል ጠልፎ በጠመንጃ ገዛለው ያለ የረገጠ ይሄን ሁሉ ግፍ የሚፈጽም አገዛዝ በጠመንጃ የሚፈታ ችግር የለም ብሎ የመናገር ህጋዊ መብት ይኖረዋል ወይ በዚህ ደረጃ ወንበዴ የሆነ አሸባሪ የሆነ አገዛዝ ስልጣን ላይ ከወጡ በኋላ ጠመንጃን መከታ አድርገው ይሄን ሁሉ ግፍ በህዝብ ላይ የፈጸሙ በአማራ ህዝብ ላይ ይሄን ጦርነት አካሂዶ በጠመንጃ የሚፈታ ችግር የለምሚል በ10 ሺህ የሚቆጠሩ የህሊናና የፖለቲካ ስረኞች እንግዲህ የሚታወቁትን ጋዜጠኞች ማህበራዊ አንቂዎች የተለያዩ ሰዎችን ብቻ የሚጠቀሱ ሳይሆን በስም ጭምር የማይጠቀሱ በአማራ ማንነታቸው ሳቢያ በፖለቲካ አቋማቸው ሳቢያ በግፍ ታስረው በተለያዩ የሚታወቁና የማይታወቁ እስር ቤቶች ውስጥ ባሉበት ሂደት ውስጥ እነዚህን ሁሉ በግፍ ያሰራገዛዝ በውይይት እንጂ በሰላም በጠመንጃ የሚፈታ ችግር የለም የማለት ይሄንን የመጠየቅ ህጋዊ መብት አለ ወይ ይሄን ስርዓት እንደ ህጋዊነት ቆጥሮ በሰላም ነው የሚፈታው ችግር ብሎ ውይይት ማድረግ የሚቻልበት ደረጃ ነው ወይ እንደ አንድ የጸጥታ ተቋም ባልደረባ እንዴት ነው ይሄን የምታየው በፍጹም አንደኛ እንደዚህ አይነት ሞራልም እንጥፍጣፊ ስብርባሪ ቅንጥብጣቢ መብት እንኳን የለውም ስራውን ያውቃል ስራሽን ታቂያለሽ ልክ እንደሚባለው ማለት አሁን የታዘው ውበት በግሮሮ ንግግር ባፈሙዝ ነው እንደፈለገ ነው የሚናገረው ለምን የመሳሪያ ፈሙዝ እያሸተተ ቀደም ብያለሁ በስልጣን አለን በመሳሪያ ፈሙዝ ነው በመሳሪያ ፈሙዝ የሚመራ ስልጣን እንደ ስልጣን አይቆጠርም ህዝብን አገርን ከመምራት አንፃር ህዝብን ከማስተዳደር አንፃር በመሳሪያ ፈሙዝ የሚመራ ስልጣን እንደ ስልጣን አይቆጠርም ነውር ነው ጭካኔ ነው አረመኔነት ነው ይሄንን በሚገባ ያያረጉት ነው በዚህ መንገድ ሄዶ ከዚህ በኋላ በመሳሪያ
መሳሪያ በተመንጃ ስልጣን መያዝ መንግስት መቀየር አይቻለም ይሄ እሱ አይደለም ይሄን መናገር ያለበት እሱ ስራውን ያውቀን የግድ ነው በዚህ ደረጃ የዜጎች መብት ሲጨፈለቅ የዜጎች ህይወት በዚህ ደረጃ በፐብሊክ ደረጃ public safety has been jeopardized ስልጣን ላይ ከመጡበት ጊዜ ጀምሮ ነኝ ማለት public safety ነው አደጋ ውስጥ የወደቀው በግለሰብ ደረጃ ምናምን አይደለም የአማራን ህዝብ ማህበረሰብ ብታዩ እንደ ማህበረሰብ jeopardized ነው የአዲስ አበባን ህዝብ ስታዩ እንደ ህዝብ ነው እንደ public አደጋ ውስጥ ወድቋል በኢኮኖሚ በደህንነት you know በንብረት በህይወት ባከን ደህንነት አጠቃላይ መብቱ አደጋ ውስጥ ወድቋል ማለት ይሄንን ያደረገ አገዛ ከዚህ በኋላ በጠመንጃ ትግል መንግስት አይቀየርም ስልጣን አይያዝም ይሄን ለኛ ተውት ምናምን እሱ ቁጭ ብሎ ለህግ ሲቀርብ እሱ ቃሉን የሚሰጠውና የምን ሰማው ነው የሚሆነው እሱና በሱ ስር ያለ ጭፍራ በመሆኑ በህግ ጥላ ስር ማለት በህግ ቁጥጥር ስር ውለው ያኔ ቃላቸው ሲሰጡ ምን ሰማው ነው የሚሆነው ነገር ግን አሁን ውበት በጉሮሮ ንግግር ባፈሙ ስለሆነ አሁን የፈለጉትን ማለት ርካሽ መፍታች የተከበረ ነው በእያንዳንዱ ቀን አስተዛዛቢ ንግግር ነው እነሱን አጠናከው ይቀጥሉ we don't care መቀጠል ይችላል ነገር ግን በሚገባ ከዚህ ሁሉ ግፍ እና ጭካኔ የኢትዮጵያ ህዝብ ከዚህ በኋላ ንጻም ይወጣው በምን ለምን በሰላማዊ ትግል ምናምን አለ ሰላማዊ ትግልማ በሩ ተከችሞ ከተዘጋበት አመታት ተቆጠሩ በቃ 3 4 አመታት አልፈዋል እነኚህም ሰዎች ወደ ስልጣን ከመጡ በመሰሪያ ፈሙዝ ወደ ስልጣን ከመጡ በኋላ በተወሰነ ደረጃ ሰላማዊ ትግል ለማካሄድና ነገሮችን የበለጠ ለማስተካከል ወይ ለመቀየር ተሞክሯል እሱ ኦሬዲ ተከርችሟል በከፍተኛ ደረጃ ተከርችሟል የሰላም ትግል የሚባል ነገር የለም አሁን ስለ ሰላም አድቮኬት የሚያደርገው ራሱ የግፍ ተግባር ፈጻሚው ራሱ ነው እሱ ደግሞ እነሱ ደግሞ ሰላምን በዚህ ደረጃ ጨፍልቀው ሲያበቁ እነሱ ሰላም የማውራት መብት የላቸውም አሁን እኮ ስለ ሰላም ምን ገዘም የምታወራው ፍትህና እኩልነትን አስፈነ ነው ስለ ሰላም አስፈላጊነት ይሄ እኩልነትና ፍትህ መከተል አለበት ብለምታወራው justice equality preserve ማድረግ ሲትችል ነው እንዳገዛዝ በመረ ደረጃ አምባገነን ልትሆን ትችላለ ስልጣን በፍጹም ኃይለኛ የስልጣን ፍቅር ሊኖር ይችል ይሆናል ነገር ግን በፐብሊክ ደረጃ ራስ አሸባሪ መንግስት የሚባል ቡድን አሸባሪ ዘራፊ ቀማኛ አውዳሚ ታሪክን ንብረትን ሀብትን ህይወትን የሚያጠፋ ራሱን ወደ አጥፊነት ወደ ከፍተኛ አጥፊነት ያሸጋገረ አገዛዝ በምንም አይነት ተአምር ስለ ሰላም አድቮኬት ማድረግ አይችልም በመረጃ ደረጃ ስለ ሰላም ማውራት የሚቻለው እኩልነትና ፍትህ ሲሰፍን እኩልነትና ፍትህ ተጨፍልቆ ስለ ሰላም ማንንም ቢሆን ማውራት አይችልም ማን እና አሁን ያለው ነገር እንደዛ ነው አገዛዙ ሁሌ ለማስመሰልና ፕሪቴንድ ለማድረግ ይሞክራል ስለ ሰላም ለማውራት ሰላማዊ የሆነ አገዛዝ በውይይት የሚያምን ለመምሰል ይሞክራል ይሄ ሁሉ ድራማ ነው ስለዚህ ይሄ ድራማ ይስተባበራል ፍትህና እኩልነት ይመጣል በምን እሱ በሰላም አይደለም የሚመጣው በሰላማዊ ውይይት ምናምን እንዳይባል አሸባሪ አገዛዝ ባለበት ሰላማዊ ውይይት ሰላማዊ ትግል የሚባል ነገር አይሰራም ማለት እሱ ኦሬዲ ተጨፍልቋል ሰላም ዲሞክራሲ ምናምን ብሎ ማለት አይቻልም አሁን እኩልነትና ፍትህ ተሰባብሮ በእነሱ መቀመጫና ወንበር ስር ወድቋል ጠዋትና ማታ ሲገቡ የሚረግጡት የንጹሃንን ደም ነው በጫማቸው አንገታቸው ላይ የሚያስሩት ክራባት መተው በደም በንጹሃን ደም የተነከረ ክራባት በእንዲህ ሁኔታ ውስጥ ስለ ሰላም እነሱ ሊያወሩ በፍጹም አንድ አይችሉም ሁለተኛ ደግሞ ይህንን ሁኔታ መቀየር የሚቻለው በሰላማዊ ምናምን በሚባል ተረተረት ሳይሆን እነሱ በሚመጻደቁበት በሚያሸቱት የመሳሪያ ፈሙዝ ነው ሌላውም በአንጻሩ የግድ ነው ይህንን የሚወልደው ይህንን የሚያመጣው ራሱ ይሄ ራሱን የሰይጣን ማደሪያ አድርጎ ወደ ኃጢአት ጉድጓድ ነጋጠባ የሚንደረደር ወደ እንጦሮጦስ የሚሮጥ የሚበር እርኩስ አገዛዝ ነው ይህንን ማስወገድ የሚቻለው ደግሞ በፍትሃዊ የትጥቅ ትግል ነው ይሄ ነው የሆነው ምክንያቱም ማንም ራሱን የመከላከል ህልውናውን የማስከበር ተፈጥሯዊ የሆነ መብት አለ ትግሉ ከአሸባሪ አገዛዝ ጋር ከአሸባሪ አገዛዝ ጋር የሚደረግ ትግል ነው ይሄ ከአሁን በኋላ የአዲስ አበባ ብቻ ትልቅ ማሳያ ነው በከፍተኛ ደረጃ ያለምንም ልዩነት ነው እያወደሙት ያሉት እዚህ ውስጥ ሁሉም ማህበረሰብ አለ ይታወቃል በጣም ዳይቨርሲፋይድ የሆነ ህዝብ ነው የአዲስ አበባ ህዝብ ይታወቃል የቁጥር የማጆሪቲ ጉዳይ እሱን በዳታ ማስቀመጥ ይቻላል ከዛ ባሻገር ግን በጣም ዳይቨርሲፋይድ የሆነ ሶሳይቲ ነው እጅግ በጣም ተከባብሮ ተስማምቶ ለዘመናት የኖረ ነው ከመቶ ዓመት በላይ ስለዚህ ይህንን በማውደም በማጥፋት ማህበራዊ መስተጋብሩን ማህበራዊ ህዝባዊ ትስስሩን ባህላዊ ታሪካዊ ትስስሩን በመበጣጠስና በማጥፋት ብሎም በኢኮኖሚ ጠራርጎ ከአካባቢ በማንሳት አማራጭ በማሳጣት የራሳቸውን ኃይል እዛ ጋር ለማስፈር የሚደረግ በኢኮኖሚ በአስር ዓመት ውስጥ 30 ኦሮሞ ባለሀብቶችን መፍጠር ነው እቅዳችን የሚል ወንበዴ አገዛዝ ነው ያለው በእንዲህ መንገድ አገር መምራት አገር መስራት ስቴት ፎርሜሽን ምናምን ብሎ ነገር የለም በእንዲህ መንገድ በምንም አይነት ይሄ እኩይ ድርጊት ይሄ እኩይ ተግባር ሺዎችን በከፍተኛ ደረጃ በምክንያታዊ ትግል ለምክንያታዊ ትግል የሚያነሳሳና የሚያሰማራ ነው
ኦሬንት የሚያደርግ ነው። ሂድና ታገለኝ እኔ ሱስ አለብኝ በጥይት ካልሆነ ይሄን የግፍ ተግባሬን አላቆም ሂድና በጥይት ናና ታገለኝ ብሎ ኦሬንት እንደማድረግ ይቆጠራል። ይሄ ግፍ ሽዎችን ከአዲስ አበባ ያሰድዳል። ለትግል ለነጻነት ትግል ለመብት ትግል ለእኩልነት ለነጻነት ለፍትህ መከበር የአዲስ አበባን ወጣት በከፍተኛ ደረጃ ወደ ተገኘ በተገኘ አጋጣሚ ሁሉ ወደ ጫካ የሚሸኝ ነው። ይሄ ድርጊት ይሄ ድርጊታቸው ማለት ነው። ይሄ ደግሞ ለጊዜው ይመስላቸው እውነቴን ነው ማለት በሚገባ የድሉን አይቀሬነት የሚያሳይ ድሉን የሚያፋጥን እኩይ ተግባር ነው። ዜጎችን በከፍተኛ ደረጃ እያፈናቀሉ ንብረትን በከፍተኛ ደረጃ እያወደሙ 125 ቢሊዮን የኮሪደር ልማት ፕሮጀክት ነው ይቀርጽ ነው በስድስት ወር ውስጥ አጠናቀን እናሳያቸዋለን። እንደዚህ አይነት ጠበልክ መስሎ ያለው ምክንያቱም እዛ ጋር ያለው ሰው መብት አለው የንብረት መብት አለው ተገቢ ካሳ ቢያንስ የማግኘት መብት አለው ቅርሱ ሊጠበቅለት መብት አለው ግዴታ ነው። ሪስቶር ማድረግ ከተተኪው ትውልድ አሁን ካለው ትውልድ ይጠበቃል። ይሄንን የነበረው ነገር ሪስቶር ማድረግ ይጠይቃል ማለት ነው። ትግሉ ሪስቶር ማድረግ ሀብቱን ታሪኩን ባህሉን እንደገና ሪስቶር ማድረግ የተገደደ ትውልድ ነው ያለው ማለት ነው። አሁን እሱ ወደ መጨረሻ ላይ እንነጋገራለን። አሁን ያለው ትውልድ ከዚህ በኋላ ለህልውናው ለንብረቱ ለታሪኩ ለባህሉ እንግዲህ ወደ ጫካ የሚሰደድበት ነው ማለት ነው። የመጨረሻውን ፈንጅ ነው የረገጠው አገዛዙ በየ ነው ማምነው እና ይሄንን ነው ማለት የምችለው። በዚህ መንገድ ሄደው ግን ሰላምንም አሁን ማረጋ አይችሉም ስልጣን ላይ መቀጠል አይችሉም በፍጹም ፈንጁን ረግጠውታል ነው በየ ነው ማምነው። አመሰግናለሁ። ከልብ አመሰግናለሁ። ሌላው እንግዲህ በተለይ አዲስ አበባን ጨምሮ ያው አዲስ አበባ ውስጥ ያሉ የጸጥታ ተቋማት በስም ዘርዝሮ መጨረስ አይቻልም እንደተባለው ነው። ኮሬ ነገኛ በኦሮሚያ ክልል የጸጥታ ኮሚቴ በሚል በአብይ አህመድ የሚመራ የሚሰራውን ወንጀል እንግዲህ ዓለም እንዲያውቀው የተደረገበት ነው። በሮይተርስ በምርመራ ሪፖርቱ ያጋለጠበት ነው። ማጅራት አስመቹም በኦነግ ሽኔ ስም አስጨፍጫፊ፣ አስገዳይ፣ ንጹሐንን የሚያቃጥል፣ በማንነት የሚያጠቃ፣ የሃይማኖት አባቶችን የሚገድል፣ ይቃውሙኛል የሚላቸውን ወጣቶች ሁሉ እያፈነ እየገደለ ከፍተኛ ግፍ የሚፈጽም ኃይል በእነ ሽመልስ አብዲሳ አብይ አህመድ የሚመራ መሆኑን በይፋ የተገለጸበት ነው። እንግዲህ የኦሮሚያ ፖሊስ የሚባለው በአዲስ አበባ ተቋማዊ እንቅስቃሴ ውስጥ ተሳትፎ ሊያደርግ እንደማይገባ በህግ ተለይቶ የተቀመጠ አለ። አሁን ያ ሁሉ እንቅስቃሴ ኦሮሚያ ፖሊስም አዲስ አበባ እንደልቡ ሰው የሚያስርበት የሚገልበት እንቅስቃሴ በደረጃ በደረጃ የኦሮሚያ ደህንነት አባላት የተባሉ እንደዚሁ ሰው የሚዘርፉበት የሚገሉበት ሁኔታ ሁሉ በግልጽ ያለበት ሂደት አለና አጠቃላይ የጸጥታ ተቋሙ ውስጥ ያለው ሁኔታ ከጊዜ ወደ ጊዜ እያደገ የመጣ በስልጣን ላይ ያሉት ሰዎችን ግፈኝነትና ህገወጥነት እየተረዱ የመጡ ሰዎች እየበረከቱ መምጣታቸውን ጸጥታ ተቋም ውስጥ ያለው ትርምስ እያደገ መምጣቱን የሚጠቅሱ መረጃዎች አልፎ አልፎ ሲወጡ ቆይተዋልና በአሁኑ ወቅት ያለው የጸጥታ ተቋም ግምገማ ምን ይመስላል? እንደ አጠቃላይ አሁን አገሪቱን ሳይሆን ስልጣን ላይ ወጡትን ሰዎች እየጠበቀ ያለው ኃይል እንደ ተቋም አሁን የደረሰበት ውድቀት እንዴት ይታያል? መልካም ሀብቴ፣ በጣም አመሰግናለሁ። ይህም በጣም ወሳኝ ጥያቄ ነው። ከዚህ ጋር የተያያዙ ነገሮችን አንስቼ ማለፍ እፈልጋለሁኝ። በመጀመሪያ ደረጃ ታንክስ ቱ ሮይተርስ፣ በጣም የሚያስመሰግን ዓለም አቀፍ የሚዲያ ተቋም ነው። በጣም ነው ከልብ የማመሰግነው እኔ እንደ አንድ ግለሰብ ማለት ነው። እና ሬቭል አውት ያደረገው ይህንን የእነሱን ሲክሬት በጣም በጣም ይህንን የግፍ ተቋም ቅድም ያልኩት የፓራ ሚሊተሪው ተቀጽላ ስውር ተቋም ነው። ኮሬ ነገኛ ብለው ያቋቋሙት ማለት የፓራ ሚሊተሪው ስውር እነሱ የሚመኩበት ነገደኛ ፓራ ሚሊተሪያቸውን የዕለት ተዕለት ተግባር የሚያስፈነጥሩበት ወይም የሚያሳልጡበት ስውር እንደ ደህንነት ተቋም እንደ ሀገሪቱ እንደ ብሔራዊ መረጃና ደህንነት ተቋም ለዚህ ለረከሰው በአንድ ነገር ለተደራጀው ስውር ለተደራጀው ፓራሚሊተሪ እንደ ስውር የደህንነት ተቋም ሆኖ የሚያገለግል በዚህ ላይ የዜጎችን መብት ለማስከበር ሳይሆን የዜጎችን የተናጠለና የወል መብት የሚጨፈልቅ በስውር ማለት ነው። በግልጽ አይደል፣ በስውር አስፈላጊ ሲሆንም በግልጽ ፓራሚሊተሪ ይጠቀሙታል። ቅድም ብያለሁ በመግቢያ ላይ ፓራሚሊተሪውን በአፋኝነት ከፈለጉም ዩኒፎርም አልብሰው በህጋዊነት ይጠቀሙበታል ማለት ነው። የዚህ ቡድን የዚህ የፓራሚሊተሪው ተቀጽላ ስውር ቡድን ስውር የደህንነት ተቋም መሆኑንም የሚመራው ደግሞ እንደ አገዛዙ ሁሉ ማለት ነው በጭካኔ ተግባር በአፈናና በመሰወርና በማፈን ነው። የገንዘብ ይጠይቃል፣ ይገድላል፣ ገሎ ይጥላል። ይሄ እንግዲህ እንደዚህ አይነት አሳፋሪ ዘመን ነው፣ አሳፋሪ የጸጥታ ስራ ትግበራን ነው የቀጠለውና ይሄ በጣም አሳዛኝ ነው። እንዳልከው ቅድም የኦሮሚያ ፖሊስ እንደው በአብዛኛው የአዲስ አበባ ፖሊስን ተግባር የመቀማት ስራ ድሮ የአዲስ አበባ ፖሊስ ህጋዊ ሰውነት አለው፣ የማይነኩ ሙያዊ መብቶች ነበሩት። እኔ ያስታውሳለሁ 10 ዓመት በቆየበት ጊዜ የአዲስ አበባ ፖሊስ የማይነኩ የማይገሰሱ ሙያዊ መብቶች ነበሩት፣ በአዲስ አበባ ከተማ ደረጃ የሚሰሩ ማለት ነው።
አንድ ነገር አዲስ አበባ ፖሊስ የማይሰራው የነበረው ምንድነው? የፖለቲካን ስራ ነው። ማለትም በተቃዋሚነት በወንጀላ አገዛዙ ራሱ ከፈለገ ማህድ ብሎ ከፈለገ ኦነግ ብሎ ምናምን እየተረጠርኩኛል አፍኖ የሚይዘውና ምርመራ የሚያጣራው ምናምን በፌደራል ፖሊስ ኮሚሽን ምርመራ ማስተባበሪያ መምሪያ በኩል በራሳቸው መንገድ ነው። እኛ እንደውም ያስደስተናል ለምን ከእንዲህ አይነት ርካሽ አገዛዛይ ስራ ነፃ መሆኑ አዲስ አበባ ፖሊስ እንደተቋም እጅግ በጣም ያስደስተን ነገር ነው። እንኳን እንደዛ አይነት ስራ ወደ አዲስ አበባ ፖሊስ መጥቶ እንኳን አልተሰራ ብለን ነበር ምን ተደሰተው ምንሰራው የ1949 ወንጀለኛ መቅጫ ህግ የ1949 ዓመተ ምህረት የወንጀለኛ መቅጫ ህግ በወንጀለኛ መቅጫ ህጉ ተያይዞ የጸደቀው የ1949 ዓመተ ምህረት የወንጀለኛ መቅጫ ህግ ስነስርዓት ምን ይላል? ሰው እንዴት ይያዛል? ንብረት እንዴት ይፈተሻል? ምርመራ እንዴት ይጣራል? ዋስትና እንዴት ይሰጣል? እያንዳንዱ በዝርዝር ተቀምጧል። ዛሬም ጭምር የ1949 ዓመተ ምህረት የወንጀለኛ መቅጫ ህግ ተሽሮ ማለትም ወያኔ ነው የሻረው በ1998 ነው መተግበር የጀመሩት። ወጣ የተባለውም ሳይሰማ በድንገት የ1997 ምርጫን ተከትሎ ግን ምን ብለው ነው ያሉት? በ1996 ዓመተ ምህረት እንደጸደቀ አድርገው መታየው ነው። የ1996 ዓመተ ምህረት የወንጀል ህግ ብለው ነው ያጸደቁት። ያሳፍራል። እሱ አንድ ታሪክ ነው የቆየ ነው። ከዛ ውጪ ስነ ስርዓት ህጉ ግን ስቲል አለ። የ1949 ዓመተ ምህረት የወንጀለኛ መቅጫ ህግ ስነ ስርዓት ነው። እነኚህ እንኳን ከመጡ በኋላ ጊዜ ያስጠነተዋል። በዚህ 5-6 ዓመት ውስጥ ማለት ነው አዲስ የስነ ስርዓት ህግ ለመቅረጽ ማለት ስቲል ዴ ኮደንት እንዴት አይነት ሁኔታ እንዳለ ለነገሩ በመረ ደረጃ እንዴት እንደተረመረመ ያነሳነው ስለሆነ ወደዛ ልመለስም። ለማንኛውም ግን የወንጀለኛ መቅጫ ህግ ስነ ስርዓት በግልጽ ተቀምጧል። የአዲስ አበባ ፖሊስ ህጉ ምን ይላል ብለው በዛ ደረጃ ስራውን ይሰራ ነበረ። እንደው በ80% ደረጃ በመረ ህጉ ምን ይላል ብለው ይሰራ ነበር። በዛ ሂደት ውስጥ የሚያጠፉ እንባዎችና ምንደኞች ደግሞ ነበሩ። አዲስ አበባ ፖሊስም ሆኖ ማለት ነው። በተለይ ከ1997 ዓመተ ምህረት በኋላ ምርጫውን ተከትሎ 1998 99 እየተባባሰ ልክ እንደሚያደርጉት አይነት ፌደራል ፖሊስ ላይ ያለውን ነገር ማድረግ ጀመሩ ማለት ነው። ቢያንስ ግን እስከ 1998 ድረስ እውነት ለመናገር አንጻራዊ የሆነ የሙያ መብት ነበር ማለት ነው። ሙያህን ኮራ ብለ ዩኒፎርም ሆነ በስነ ስርዓት ህግን አክብረ ለማስከበርና ስራህን ለመስራት የሚያስችል ሰፊ ስፔስ ነበረ ብሎ ለማለት ያስደፍራል። በቃ ያላመንክበትን አትይዘውም ማስረ መውጣት ካለበት ዋስትና ትለቀዋለ። ህጉን መሰረት አድርገ ስነ ስርዓት ህጉን መሰረት አድርገ በዋስትና ልትለቀው ትችላለ። ፖሊስ በ28 መሰረት ዋስ ይላል። ፍርድ ቤት በ64 መሰረት በስነ ስርዓት ህጉ 64 መሰረት ፖሊስ በዋስ መልቀቅ ይችላል። ይሄ ስነ ስርዓት ህግ ዛሬም አልተሻረም አለ። የስነ ስርዓት ህጉ የወንጀል ህጉ ተሻረ እንጂ ለማለት ፈልጌ ነው። ነገር ግን ዛሬ የአዲስ አበባ ፖሊስ ብቻም አይደለም ፌደራል ፖሊስ ኦልሞስት ከሙያ መብት አንጻር ካየኸው ኢሊሚኔት አድርገውታል ማለት ይችላል። አለ ብሎ ለማለት አያስደፍርም። የኦሮሚያ ፖሊስ ደግሞ በአዲስ አበባ ጉዳይ ላይ ጣልቃ ገብቶ ፍሪ ራይደር ሆኗል። ነው ፍሪ ራይደር እንደፈለገ ማለት ነው። የፈለገውን ያደርጋሉ እየተጠቀሙ ለምን የፓራሚሊተሪው አካል አድርገው ስለሚጠቀሙበት። በአንጻሩ ደግሞ ቅድም ያልነው ኮሬን ገኛ ሮይተርስ ያጋለጠው የአስውር አፋኝ ተቋም ታንክስ ሮይተርስ አሁንም እሱ አለ ማለት ነው። ያንን በመጠቀም እንደዚህ አይነት የጭካኔ ተግባር አናርኪዝም እና እንደዚህ የንጹሐን ደም በከንቱ በሚያሳዝን እና በሚገርም ሁኔታ በማይጠበቅ በማይታሰብ መንገድ የዜጎች ህይወት በተናጠልና በጋራ እንደፈለገ መጫወቻ ንጹሐን ደም እንደ ጎርፍ የሚፈስባት ምድር አድርገውታል ማለት ነው። ይሄ በጣም አሳዛኝ ነው እና የአዲስ አበባ ፖሊስ እኔ አለ ብሎ ለማለት በፍጹም አያስደፍርም። እንደሚታወቀው ከዚህ ጋር ሳላነሳ የማላልፈው በአብዮታዊ መንግስት ዘመን አዲስ አበባ ከተማ በ28 ከፍተኛ መጀመሪያ ደረጃ በ6 ቀጠናዎች በ28 ከፍተኛ በ418 ገደማ ቀበሌ የተዋቀረች ነበረች አዲስ አበባ ከተማ በዘመናዊት ኢትዮጵያ ታሪክ ውስጥ በተለይም በአብዮታዊ መንግስት ዘመን ማለት። ከዛ በፊት በአውራጃዎች በ6 አውራጃዎች እና የየራሱ የሆነ አስተዳደር ያላት ናት አዲስ አበባ ከተማ። ከዛ በአብዮታዊ መንግስት ዘመን ደግሞ አውራጃዎች 12 አውራጃዎች ገደማ እንደ የነበሩ ቢሆንም አገሪቱ ግን እንደ አስተዳደር ከተማዋ ግን በ6 ቀጠና በ28 ከፍተኛ በ418 ቀበሌ የተዋቀረች በጣም ግልጽ የሆነ እያንዳንዱ ማህበረሰብ በቀበሌ ደረጃ የሚታወቅ ማን ምን እንደሆነ መነሻና መድረሻ እያንዳንዱ ዜጋ የሚታወቅበት ሁኔታ እንደነበረ የታሪክ መዝገብ በሚገባ ያስረዳ ነው። እኛም ልጆቿን እንደርሰንበታል። ከዛ በኋላ ይሄ ነገር ወያኔ በ1980 ግንቦት 20 ቀን 1983 ዓመተ ምህረት ወደ ስልጣን ከመጣበት ማግስት ጀምሮ ግን በተለይም ከ1984 ዓመተ ምህረት በኋላ 6 ቀጠና የነበረውን ቀጠና የሚለውን ስም ብቻ በመቀየር ወያኔ ኢህአዲግ አለ ለምን ከዚህ በፊት ደጋግሜ እዚህ ጋር መናገር ስለሌለብኝ ነው። ወያኔ 6 ዞን አደረገው ማለት ነው። ዞን 1፣ ዞን 2፣ 6 ድረስ ማለት ነው። ዞን ቀጠና 1፣ ቀጠና 6 ድረስ የነበረውን ቃሊቲ ነው ቀጠና 6 ይባል የነበረው እሱን ዞን 6 ተባለ ማለት ነው። ዞን 1 ያው ድሮ ቀጠና 1 የነበረው ዞን 1 ተብሎ ተቀየረ ማለት ነው። ከዛ ከፍተኛ የሚባለውን ወደ ወረዳ ነው ስሙ የተቀየረው እንደምታስታውሰው ማለት ነው። ለምሳሌ ከፍተኛ 1 የነበረው ወረዳ 1 ተባለ ማለት ነው። ከፍተኛ 28 ኮተቤ ወረዳ 28 ተባለ ማለት ነው። ልክ እንደዚህ ስም ብቻ
የመቀየር ነገር ነው። ቀበሌ 418ቱን ቀበሌዎች ግን እንደነበሩ ቀጥለው ነበር እስከመጪ እስከ 1996 ዓመተ ምህረት ድረስ። ይሄ በደንብ ግልጽ መደረግ አለበት። ታሪክ ነው። ማንንም ሰው ሲነገረው ሰምተህ ላታውቅ ትችላለህ ይሄን ነገር። እኔ ስትረስ ማረገው ለታሪክ ምንነገረው እዚህ አንተ ሚዲያ ላይ አንተ መድረክ ላይ የውይይት መድረክ ላይ ምንነገረው በአብዛኛው ለታሪክ ማስረጃ ሆኖ የሚቀርቡ ነገሮችን ነው ምንነገረው። ማንንም ሰው ሲላቸው ሰምቼ እኔ ራሴ ያለ እገረማለሁ። ይሄ ሁሉ ወፈሰማይ ጋዜጠኛ ባለበት፣ ይሄ ሁሉ ምሁር ባለበት፣ ይሄ ሁሉ የሚታወቅ አያሌ የአዲስ አበባ ከተማ ህዝብ ባለበት፣ በጣም ታዋቂ የሆኑ ስኮላሮች ባሉበት አንዱም ይሄን አስተውሎ ኋላ ሄዶ ለታሪክ እንኳን ቁጭ ማድረግ አለመቻሉ ያሳዝነኛል። እኔ ግን እገደዳለሁ፣ ይሄንን እናገራለሁ። እና አዲስ አበባ በስድስት ቀጠና በ28 ከፍተኛ በ418 ቀበሌ የተደራጀች ነበረች። በአብዮታዊ መንግስት ዘመን ወያኔ ከመጣ በኋላ ከ1984 እስከ 1996 ዓመተ ምህረት ስድስት ቀጠና የነበረውን ስድስት ዞን አደረገው። ያው ስም ብቻ ቀየረ ብያለሁ። 28 ከፍተኛ የነበረውን 28 ወረዳ ሆነ ማለት። ወረዳ የሚለውን ብቻ ስምና ከፍተኛ የሚለውን ስም ወደ ወረዳ፣ ዞን ቀጠና የሚባለውን ስም ወደ ዞን ቀየረው። 418 ቀበሌዎች ግን በነበሩበት ሁኔታና ስትራክቸር ቀጥለው ነበር። በ1996 ዓመተ ምህረት ግን አዲስ አበባ ከተማን በ10 ክፍለ ከተማ መርጅ አድርገው ማለት ነው። በ10 ክፍለ ከተማ አዋቀሯት። 418 ቀበሌዎቹን መርጅ አረጓቸው። አሁንም ወደ 118 ገደማ ቀበሌ ያረጉት ማለት ነው። አረጓቸው ማለት ነው። ወረዳ ተባለ። ቀበሌ የሚለውንም አጠፉና ወረዳን ለቀበሌዎች ሰጡና 418 ቀበሌዎቹን አጠፉና 118 ገደማ ወረዳ ሆነ ማለት ነው። ከበላይ የሚቆጣጠረው ክፍለ ከተማ በአዲስ አበባ ከተማ አስተዳደር ስር 10 ክፍለ ከተማ 118 ወረዳ አደረጉት ማለት ነው። ይሄ በደንብ በግልጽ መቀመጥ መቻል አለበት፣ ታሪክ ነው። ከዛ በኋላ እነኚህ ከመጡ በኋላ በዚህ 5 ዓመት ውስጥ የነበሩትን 10 ክፍለ ከተሞች አንድ ጨመሩ። ከቦሌ ክፍለ ከተማ ላይ ቦድ ሰው በመውሰድ፣ ከየካ ክፍለ ከተማ ላይ ቦድ ሰው በመውሰድ ለሚኩራ ክፍለ ከተማ ብለው አዋቀሩ። ኦኬ፣ በስሩ የተወሰኑ ወረዳዎች አሉ ማለት ነው። አሁን እኔ 10 ዓመት ስለሆነ ከአገሬ ከወጣሁ እያንዳንዱን ቀበሌ ሄዶ ማጥናት ከሆነ ከየት ወዴት የትኛው ወዴት እንደሄደ መለየት ይቻላል። እዛ ይሄ እዛ የሚኖር የአዲስ አበባ ልጅ የአዲስ አበባ ህዝብ እሱን እዛ ይስራው፣ ምንም ችግር የለውም። ስትራክቸሩን ግን በእንዲህ መንገድ አደረጉት ማለት ነው። ይሄን ካደረጉ በኋላ ደግሞ ድሮ ወያኔ በነበረበት ጊዜ በ1997 በደንብ አስታውሳለሁ። ወረዳ 15 ቀበሌ 30 ወይም ካሳንቺስ ከፍተኛ 15 በደርግ ጊዜ የነበረው ቀበሌ 30 ሙሉ ቀበሌውን እንዳለ ነቀሉት ማለት ነው። ግማሹን ለኢሴ የሰጡት ግማሹን ለልማት ምናምን በሚል በሊዝ እየሸነሸኑ ሸጡት ማለት ነው። እዛ ላይ የነበረ የንብረት ባለቤት መብት የነበረው ሰው ህጉ ከሚፈቅደው ውጭ ባልተገባ ካሳ እና ክፍያ ተመንቅረው ተጣለ ማለት ነው። አብዛኞቹ ዛሬ ተከፍለው ግማሹ ገላን ግማሹ መሪ ግማሹ ገርጂ ምናምን ተጥሏል ማለት ነው። ህዝቡ እንደዚህ ነው የተደረገው። እንደገና ከፍተኛ 18 ቀበሌ 7 የነበረው ይሄን በደንብ አሁን ማንሳት እፈልጋለሁ። ከፍተኛ 18 ወይም ደግሞ ወረዳ 18 ወያኔ ከመጣ በኋላ ያለውን ወረዳ 18 ቀበሌ 07 እስጢፋኖስ ጀርባ በአሁን ሰዓት ምንድን ነው ለሬቻ በዓል ነው ምናምን ማክበሪያ የሆነ አጥረውታል። እንግዲህ ምናልባት መቶ አለቃ ሳሙኤል ያው የከተማው አወቃቀር ያው ደረጃ በደረጃ ከተማው እኮ እኛን አይመስልም በሚል እያፈረስን ነው ስላሉ ከዚህም የከፉ ጉዳዮች ሊኖሩ ይችላሉ። እንደ ውይይታችን ማጠቃለያ ሰፋ ያለ ውይይትን ያደረግ ነው። የጸጥታ ተቋሙ እየተዳከመ መምጣቱ ይገለጻል። ውስጡን አለመተማመኑ እያደገ መጥቷል። ቀደም ሲል እንደተጠቀሰው ነው እንግዲህ በዘመቻው በሜጀር ጀነራል ውባንተ አባተ ስም በተሰየመው ዘመቻም አገዛዙ ከፍተኛ እንግዲህ ወታደራዊ አዛዦች የሚባሉ ጀነራሎች ጭምር ያጣበት የተለያዩ ኮሎኔሎች ተደመሰሱበትና በየደረጃው ደግሞ በርካታ ትጥቁን ዛሬም እያስረከበ ያለበት ነው። አሁንም በጦርነት አማራጭ እናሸንፋለን በክላሽ አታሸንፉን የሚለው ፉከራ እንዳለ ሆኖ የጸጥታ ተቋሙ ግን እንደ ጸጥታ ተቋም ከጊዜ ወደ ጊዜ የተዳከመ መምጣቱን የሚገልጹ መረጃዎች ይወጣሉና በአንተ ግምገማ አሁን ተቋሙ እንደ ተቋም መከላከያ ይባል ደህንነት ይባል የአዲስ አበባ ፖሊስ ይባል በተለያዩ ኢንሳ ይባል ምን እንደ ተቋም እየተዳከሙ መምጣታቸው የተገለጸ ነውና ሁኔታዎች እንዴት ነው ያያቸው? እንደ ውይይታችን ማጠቃለያ ብናደርገው መልካም። በጣም ጥሩ። ይሄ ከጸጥታ ስራው ጋር አዲስ አበባ ከተማን ስፔሲፊካሊ ለይተን ካየ ነው በጣም ተያያዥ ስለሆነ ነው ወደኋላ እጄ ታሪኮቹን ያነሳኋቸው። ምክንያቱም አንድ ወረዳ ራሱ መስተዳደር አለው፣ አንድ ወረዳ ፖሊስ ጣቢያ ነበረው። አንድ ክፍለ ከተማ መስተዳደር አለ፣ አሁንም አንድ ክፍለ ከተማ ፖሊስ መምሪያ አለው። ልብ በል በጣም ስትራክቸሩና የፖሊስ ስትራክቸሩና አድሚኒስትሬሽን ስትራክቸሩ ይመጋገባል እና ኢንተግሬትድ ነበረ። እስካሁንም ያለው ነገር በስትራክቸር ደረጃ የቀረው ነገር ምናልባት እሱ ነው። እሱ በጣም ተያያዥ ስለሆነ ነው ያነሳሁት። እንግዲህ ኢትስ ኦኬ፣ ያንተን ኢንተረስት ለመጠበቅ እዚህ ጋር ወደ አነሳው የመጨረሻ ነጥብ እሄዳለሁ። ነው ችግር የለም እና ጸጥታ ተቋሙ አልተዳከመም ወይ ላልከው፣ በከፍተኛ ደረጃ ተዳክሟል። ቀደም ያልናቸው ህጋዊውን የጸጥታ ተቋም አደረጃጀት ይሄ ህገወጥ የሆነው ይሄ ፓራሚሊተሪ ምናምን የሚባለው እና ስውሩ እንደ ደህንነት ተቋም የሚጠቀሙበት ኮሬነገኛ ምናምን የሚለው ህጋዊውን የጸጥታ ተቋም ስትራክቸር ሬፕ አድርጎታል፣ ደፍሮታል። ብታምንም ባታምን ሬፕ አድርጎታል። ስለዚህ ማህበረሰብ የሚቀበለው ህዝብ የሚቀበለው የጸጥታ ተቋም አደረጃጀትና አሰራር የለም።
ሰላምን ጆፓርዳይዝ ያደረገ አሸባሪነትን በአገዛዝ ደረጃ የሚያሳልጥ ዜጎችን ንብረት በጠራራ ፀሐይ ዓለም እያየ የሚቀማ የሚያወድም የሚያፈርስ በዚህ ሂደት ውስጥ አለኝ የሚለውን ይሄንን በረከሰ ተግባር የተበረዘውን የጸጥታ ተቋምና ሰራተኛ የሚጠቅም በእንዲህ ሂደት ውስጥ በከፍተኛ ደረጃ ከህዝብ ጋር የተጣላ ይሄ የአዲስ አበባ ሁኔታ በመላገሪቱ ያለውን ነገር ስለሚገልጸው በአማራ ላይ የሚደረገው ጦርነት ውስጥ ነገርኮ ቀደም የሀገረ መከላከያ ሰራዊት ይባል የነበረው ህጋዊ የጸጥታ ድርጅት እና አጠቃላይ ጦር ዛሬ ወደ ተራ ወራዳ አንድ ተራ ወንጀለኛ ማይፈጽመው ተራ ወንጀለኛ እንኳን ማይፈጽመው ራፕ ዜጎችን ሲቪሊየንስ ነን ኮምባት ሲቪሊየንስ የሚደፍር ራፕ የሚያደርግ ያውም በግሩፕ እንዲህ አይነት ወራዳ ተግባር ውስጥ ተከተውታል። ሌጋሲውን ቶታሊ አጥቷል እኮ በቃ ተዋርዷል ተበላሽቷል ስሙን ታሪኩን አጥቷል በቃ ወራዳ ተግባር ውስጥ የጸጥታ ተቋሙን እየከተትክ በርክ ቁጥር የራስን ፓራሚሊተሪ ለብቻ እየገነባ እሱንም ለፈለግ ህገው ተግባር እንደፈለግ የምትጠቀምበት ከሆነ ይሄ ህጋ የሚባለው የጸጥታ ተቋምና ሰራተኛ ብትኖርም ባትኖርም እኔ የራስ ያለኝ ብሎ መመካት የጀመረ ርካሽ አገዛዝ ነው። በዚህ ሂደት ውስጥ እንደ ሀገር ካየው ሀገሪቱም እንደበለና የውጭ ወራሪ ኃይል ቢመጣ በጣም በተደራጀ መንገድ በመውረን በጽናት ቆሞ የሚዋጋ የሀገር ዳር የሚያስጠብቅ የሀገር ውስጥ የውጭና የውስጥ ጸጥታን የሚጠብቅ ወጥ በሆነ መንገድ እንዲህ አይነት የጸጥታ ተቋም አሁን ሀገሪቱ አላት ብሎ ለማለት በፍጹም አያስደፍርም። ይህንን ሁሉ አጠቃላይ ብልሽት እያየ በየትኛውም ደረጃና ቦታ ያለ ምንም አይነት ሁኔታ ቦታና ጊዜ ሳይገድበው ሰላምን እውነተኛ ሰላምን እውነተኛ ደህንነትን እውነተኛ የሀገር ዳር ድንበር መጠበቅን የዜጎች መብት ነጻነት መከበርን ፍትህና እኩልነትን እውነተኛ ሰላምን ለመልሶ ሪስቶር ለማድረግ መልሶ የኢትዮጵያን ህዝብ በተለይም የአዲስ አበባ ህዝብ እንደ ህዝብ ካየ ነው የንብረት ባለቤትነት መብቱን መልሶ ሪስቶር ለማድረግ እንደገና ለማስቀጠል እና የንብረት ባለቤትነት መብቱን ለማስከበር የኢኮኖሚያዊ ነጻነት ማህበራዊ መስተጋብር ክብር ፖለቲካዊ ነጻነት እንዲኖረው ለማስቻል ያለው ብቸኛ አማራጭ የነጻነት ትግሉን መቀላቀል ከፋኖ ጎን መቆም ነው። ምንም አማራጭ የለውም። ከፋኖ የተሻለ ፍትህን እኩልነትን ተገቢ አያያዝን እያየን ያለነው ዛሬ በፋኖ እጅ ነው። ፋኖ የማረከውን የዚህን ያገዛዙን በአብዛኛው ማለት ይቻላል ደፋሪና ጨፍጫፊ ኃይል በክብር ከማረከና ከያዘ በኋላ እንዴት እንደ ሂመን እንዴት ትሪት እንደሚያደርገው በተጨባጭ ያየነው ነው። ስለዚህ ጭላንጭሉን በርቀት የሚታየውን እኩልነት ነጻነትና ፍትህ የሰብአዊ መብት መከበርን በክብር በሚገባ እያየን ያለነው በፋኖ እጅ ነው። ፋኖ በተቆጣጠራቸው አካባቢ ነው። በፋኖ እጅ ነው ነጻነትና እኩልነትና ፍትህ ሰላም እና ዜጎች ሰው እንደ ሰው ሲከበር ያየነው በፋኖ እጅ ነው። ከዛ ውጪ የለም። በአገዛዙም ከአገዛዙ በስተጀርባ የሚተደራጁ አፋኝና ወንበዴ ኃይሎችም ይህንን ሲያደርጉት አላየንም። ሲቀሙ፣ ሲዘርፉ፣ ሲደፍሩ እና ሲገድሉ ነው እያየን ያለነው። ስለዚህ ፋኖን መቀላቀል መደገፍ አማራጭ የሌለው የነጻነት ትግል መስመር ነው ብዬ ነው ማምነው። እንደ መጨረሻ ሌላ ማንሳት የምፈልገው እኔ በተለይ ዛሬ የፋኖ ትግል አመርቂ በሆነ መንገድ በጥንካሬ በሚያኮራ ደረጃ እየሄደ ነው። ነገር ግን በጣም ጥቃቅን የሆኑ ልዩነቶችን ወደ ጎን መተው የግድ ይገባል ብዬ ነው ማለት። እነኚህ በጣም ቀላል ናቸው። በውይይት እርስ በርሳቸው መፍታት እና ማስታረቅ ችግሮችን መፍታት በደንብ ይችላሉ። አቅም፣ ብቃት፣ እውቀት አላቸው ብዬ ስለማምን ማለት ነው። ያንን በአስቸኳይ መፍታት፣ ወደ አንድነት መምጣት፣ ኢንተግሬትድ ፋኖ የራሱ ፖለቲካዊ ኢንተግሬትድ የሆነ የፖለቲካዊ ኮማንድ ሊኖረው ይገባል። በተጨማሪም ኢንተግሬትድ የሆነ ሴንትራል ኮማንድ ያለው ሚሊተሪ ፓወር ሚሊተሪ ሴንትራል ኮሚቴ ሴንትራል ኮማንድ ያለው ሚሊተሪ ስትራክቸር ኖሮ ይገባል። ይሄ ጊዜው ደግሞ ይህንን ለማድረግ በእውነት በጣም አስገዳጅ ይመስለኛል። በጣም መፍጠን ያስፈልጋል። ፋኖ የራሱን ፖለቲካዊ ወጥ የሆነ ፖለቲካዊ ኮማንድ ኢንተግሬትድ የሆነ ሚሊተሪ ፎርስ እስታብሊሽ ማድረግ እና በሴንትራል ኮማንድ መመራት እና ከህዝብ ጋር ከደጋፊ ጋር በቀጥታ እየተገናኘ ትግሉን እያሳለጠ በመሄድ በሀገሪቱ ላይ የተንሰራፋውን ይህንን ወንበዴ ኃይል ማስወገድ እና የኢትዮጵያን የአማራውን ህልውና ማስከበር የኢትዮጵያንም አንድነትና የኢትዮጵያን ህዝብ ሰላም ሌሎችንም እያሳተፈ ኢንኮርፖሬት እያደረገ ኢትዮጵያን ማዳን ስራውን ማስቀጠል አለበት ብዬ ነው የማምነው። በመጀመሪያ ደረጃ ግን ህልውና የአማራ ህልውና መከበር አለበት። የአማራ ህልውና ሲከበር የሌላውም ህልውና እንደሚከበር በተጨባጭ በተግባር እያየን የመጣ ነው ጉዳይ ነው። ምንም መጠራጠር አይገባም። ከአማራ ፋኖ ጎን መቆም ሁሉም ያለምንም የነገድ ልዩነት ከአማራ ፋኖ ጎን መቆም መቀላቀል ትግሉን የበለጠ ማፋጠንና ይህንን አረመኔ የሆነ ስርዓት ለማስወገድ ሁሉም የበኩሉን ድርሻ መወጣት አለበት ብዬ ለማለት እወዳለሁ። አመሰግናለሁ።
كلب ما سجلنا لهم تولك أسامو اللي فرون قريب تلاقي كتموا عند مود فيتم درجة بدرجة ما نسات أسفل قال بركاتا تاريخ الرسوتش لما فرس لما ودم يدرجون كسكاسي أتاك على إسراتو تشجر لاي ما تكورو إسراتو تشجر كتفتا بيا درجة لو نجاروتشن بيانس ملو ملو دموتن ما تكاتوا يتشالم تج أماري تفات ماسكرة ميتشال بتدلالة زورو زورو هن إسرات شرور يالو تيت ممتع تيتشالم ملونو ما نسات يقبل سلاي قريب تكرة تادر ተዋይተናል ሌሎችም የታሪክ ጉዳዮችን ወደፊት አንስተን እንደምንወያይ ተስፋ አድርጋለሁ ለሰጣን ማብራሪያ ከልብ አመሰግናለሁ መልካም ጊዜ ሆነልህ አሜን ሀብቴ በጣም አመሰግናለሁ እኔም በማንኛውም ሰዓት ጊዜ ማሁኔታ በሚፈቅደበት ሁኔታ የበኩሌን አስተዋጽኦ ለማድረግ እና ባንተ መድረክ ላይ አስተያየት ለመስጠት እኔም ጊዜም ቅንሳቤ ነው ያለኝ መልካም አመለካከት ነው ያለኝ ቀጥል በርታንተም ህብር በርቱ ትልቅ የትግል አካል ነው መታረጉት ነገር እዚህ ወሳኝ ትግል አካልናቹ በርቱ ነው ማለት አመሰግናለሁ እግዚአብሔር ይስጥልኝ ከልብ አመሰግናለሁ መልካም ጊዜ ክብሯን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸርን ቆይ